ኦኬ እንዴት ናችሁ? ሁሉ ሰላም። በዛሬው የኬሚስትሪ ትምህርት ቪዲዮ ይዤላችሁ የቀረብኩት ለ12ኛ ክፍል የሚሆን የኬሚስትሪ ትምህርት ነው። በዛሬ ትምህርታችን በመጽሐፋችሁ ዩኒት 5 ግሬድ 11 ዩኒት 5 ስለ ኬሚካል ኢኩሊብሪየም በኢትዮጵያን ዩኒቨርሲቲ ኢንትራንስ ኤግዛሚኔሽን ላይ ከ2002 እስከ 2011 የተጠየቁትን ጥያቄዎችን አብረን እናያለን ማለት ነው። እነዚህ ነገር ከማየታችን በፊት በዩኒት 5 ላይ ማለት ነው ወይም ኬሚካል ኢኩሊብሪየም ላይ የሚጠየቁ ጥያቄዎች ከ2002 እስከ 2011 ወይም በማንኛውም ዓመት ላይ የሚጠየቁትን ጥያቄዎችን በአውቶኬም መልክ ስንከፍላቸው አራት ሜን አውቶኬሞችን አዘጋጅቼላችኋለሁ። የመጀመሪያው ካራክተር ኦፍ ኬሚካል ኢኩሊብሪየም ላይ ትጠይቃላችሁ ወይም ካራክተሪስቲክስ ኦፍ ኬሚካል ኢኩሊብሪየም የሚል አለ። እሱ አንድ ጥያቄ ትጠይቃላችሁ። ሌላኛው ደግሞ ካልኩሌቲንግ ኦፍ ዋት ኢኩሊብሪየም ኮንሰንትሬሽን ፎር ኢች ሪያክታንት ኤንድ ፕሮዳክት ሊሆን ይችላል ወይም ኮንሰንትሬሽን ኦፍ ሪያክታንት አት ኢኩሊብሪየም ሊሆን ይችላል ማለት ነው። ስለዚህ እሱ ላይ የምትጠይቁ ጥያቄ አለ። ጥያቄዎቹ ምን አይነት እንደሆነ አብረን እናያለን ማለት ነው። ሌላው አፕሊኬሽን ኦፍ ኪውሲ ኤንድ ኬሲ። ኪውሲ እና ኬሲ ዲፈረንስ አላቸው፣ ግን ጥቅማቸው ደግሞ ስለ ዳይሬክሽን ኦፍ ኢኩሊብሪየም ፖይንት ይነግሩናል። ቱዋርድስ ቱ ሌፍት ነው ወይስ ራይት ነው ወይም ሽፍት የሚያደርግበትን ዳይሬክሽን ይነግሩናል ማለት ነው ሁለቱ ቫሊዎች። በተጨማሪ ፋክተር አፌክቲንግ ኬሚካል ኢኩሊብሪየም። እነዚህ አራት ሜን አውቶኬሞችን ቤዝድ አድርጋችሁ ዩኒት 5ን ከተዘጋጃችሁ የሚጠይቁ ጥያቄ ከ6 ወይም ከ7 ጥያቄ አይበልጡም። ግን እነሱ ጥያቄዎች ደግሞ እዚህ ላይ ነው ካታጎራይዝ የሚሆኑት ማለት በዛ አይነት መልክ ነው የምታያቸው። ስለዚህ ኩዌሽን ነምበር 1 a homogeneous liquid reaction mixture is often heated to increase the rate of reaction. This is best explained by the fact that rising the temperature is a increasing the heat of reaction. ሂት ኦፍ ሪያክሽኑን ኢንክሪዝ ያደርጋል ቢኮዝ ኢንዶተርሚክ ነው። ነገር ግን ትክክለኛ መልስ አይደለም። ዋና ነገር አንድ ሬት ሂት ኦፍ ሪያክሽን ወይም ቴምፕሬቸር በጨመራችሁ ቁጥር ሬት ኦፍ ሪያክሽን ሁልጊዜ ይጨምራል ማለት አይደለም። ፎር ጋዚየስ ሪያክታንት ኢንክሪዚንግ ቴምፕሬቸር ሬት ኦፍ ሪያክሽኑ ዲክሪዝ ያደርጋል። ምክንያቱም ፓርቲክሎቹ ኮላይድ ማድረግ አይችሉም፣ መጀመሪያው ፋር አፓርት ስለሆኑ ማለት ነው። ቢ ላይ ኢንክሪዚንግ ዘ ቫፐር ፕሬሸር ኦፍ ዘ ሊኩዊድ ቫፐር ፕሬሸር ኦፍ ሊኩዊድ እንዲጨምር ያደርጋል። ግን ይህ አይደለም አላማችን። ሲ ላይ የምታዩት ምንድነው? ዲክሪዚንግ ዘ ኢነርጂ ኦፍ አክቲቬሽን ወይም ዲክሪዚንግ ዘ ኢነርጂ ኦፍ አክቲቬሽን። አክቲቬሽን ኢነርጂ ሚኒማይዝ የሚያደርገው ካታሊስት ነው። ካታሊስት ነው ስፒድ አፕ ሬት ኦፍ ሪያክሽን ባይ ሎወሪንግ አክቲቬሽን ኢነርጂ። አክቲቬሽን ኢነርጂን ዲክሪዝ በማድረግ ሬት ኦፍ ሪያክሽኑ እንዲጨምር ያደርጋሉ። ዲ ላይ የምናየው ደግሞ ኢንክሪዝ ኦፍ ሪያክታንት ነው የሚለን። ስለዚህ አቬሬጅ ኬኔቲክ ኢነርጂ በመጨመሩ ምክንያት ኮሊዥን ቢትዊን ፓርቲክል ኢንክሪዝ ያደርጋል፣ ይጨምራል ማለት ነው። ይሄ ደግሞ ጨመረ ማለት ሬት ብለን የምንጠራው ከአሁን በፊት እንደምናስታውሰው ሬት which is equal to concentration of reactant or product over change in T ነው። በሌላ አነጋገር ደግሞ ሬት which is equal to number of ወይም frequency of collision between reactant particle divided by what change in T አለ ኮሊዥን ኦቨር ቼንጅ ኢን ቲ። ስለዚህ ኮሊዥን እንዲኖር ወይም ኮሊዥን ቢትዊን ፓርቲክል እንዲኖር የሚያደርግልን ትልቁ ነገር ኬኔቲክ ኢነርጂን ነው ማለት ነው። ሁለተኛው ጥያቄ ፎር ዘ ጋዚየስ ፌዝ ሪያክሽን ፎር ጋዚየስ ፌዝ ሪያክሽን ዩ ሃቭ ጋዚየስ ፌዝ ሪያክሽን ናይትሮጂን ሪያክት ዊዝ ኦክሲጅን ጊቭ አስ 2 ሞል ኦፍ ናይትሮጂን ሞኖክሳይድ ኤንድ ዊ ሃቭ ቼንጅ ኢን ሂት አለን። ኢት ኢዝ ኢንዶተርሚክ ፕሮሰስ ነው። ይሄን ከሰጠን በኋላ ምንድን የሚለን ዘ ቫልዩ ኦፍ ኬ ወይም ኢኩሊብሪየም ኮንስታንት ኬ change with the change pressure change in concentration of nitrogen ወይም የናይትሮጅን ኮንሰንትሬሽን በመጨመር ወይም በመቀነስ ሊሆን ይችላል ይላችኋል። ዲ ላይ ግን change in temperature ነው የሚላችሁ። መልሱ ዲ ነው። ሁልጊዜም ኢኩሊብሪየም ኮንስታንት አፌክት የሚደረገው by increasing amount of reactant or product ሳይሆን by increasing pressure of reactant or product ሳይሆን በምን ብቻ ነው ማለት ነው? by increasing temperature ነው። አኮርዲንግ ቱ አርሄነስ ቲዮሪ ላይ እንደምታስታውሱት ሬስታንት which is equal to what ይሄኛው ኮንስታንት አለ አርሄነስ ኮንስታንት ታይምስ e the power of minus ea over rt ብለናል። with increasing temperature or decreasing temperature ሬት ኮንስታንቱ አፌክትድ ይደረጋል ማለት ነው። ስለዚህ ኢኩሊብሪየም ኮንስታንት ደግሞ የተገኘው እንዴት ተደርጎ ነው ማለት ነው? ለፎር ዳይናሚክስ ሪያክሽን a certain reaction a plus b ጊቫስ ሲ ፕላስ ዲ ቢኖረ ማለት ነው። ይሄኛው ኬ ፎርዋርድ ነው ያላቸው ሬት ኮንስታንት ፎርዋርድ እና ይሄኛው ኬ ቢ ደግሞ ሬት ኮንስታንት ባክዋርድ ነው ማለት ነው። በዚህ ሰዓት ሬት ኮንስታንት ኬሲን
ለማግኘት ስፈልግ ኬሲ which is equal to kf over what kb ነው ማለት ነው። ስለዚህ ይሄኛው ኢኩሊብሪየም ኮንስታንቱ ሬት ኮንስታንት kf የፎርዋርዱ ለባክዋርዱ ስታካፍሉ የምታገኙት ኮንስታንት ነምበር ነው ሬት ኮንስታንት ተብሎ የሚጠራው ማለት ነው። ይሄ ደግሞ ዲፔንድ የሚሆነው ሁልጊዜም ምን ላይ ነው ማለት ነው? ቼንጅ ኢን ቴምፕሬቸር ነው። ኦኬ መልሳችን ቼንጅ ኢን ቴምፕሬቸር ዲ ነው ማለት ነው። ኩዌስችን ነምበር 3 Question number 3, you have 2 mole of sulfur dioxide react with oxygen, give us 2 mole of sulfur dioxide, and you have equilibrium constant 100 ተሰጥቷቸዋል። አሁን ሰልፈር ዳይኦክሳይድ react with oxygen የተሰጠ ነገር ላይ ሰልፈር ዳይኦክሳይድ react with oxygen give us this one ነው። ስለዚህ what will be the concentration of oxygen ነው? if the concentration of sulfur dioxide which is equal to the concentration of sulfur trioxide ነው የሚላችሁ። ስለዚህ ጊቭናችን እንደ ጊቭን እናወጣለን። that means concentration of sulfur dioxide which is equal to concentration of sulfur trioxide ነው። የተጠየቅነው ጥያቄ ደግሞ concentration of oxygen ነው። ሌላ የተሰጠን kc which is equal to 100 ተሰጥቶናል ማለት ነው። ስለዚህ ይህን ለመስራት የኦክሲጅን ኮንሰንትሬሽን ለማግኘት ሲፈልጉ kc which is equal to concentration of product that means sulfur trioxide the power of 2 coefficient of 2 ማለት ነው divided by what concentration of sulfur dioxide the power of 2 times oxygen O2 እንደዚህ እናስቀምጣለን። ስለዚህ concentration of sulfur dioxide እና sulfur trioxide ግን ሁለቱ እኩል ናቸው ተብለናል። 1 ይመጣላቸዋል። so kc which is equal to 1 over concentration of oxygen ይኖራል ማለት ነው። ይሄን ክሎዝ ስታደርጉት ምን ይመጣል ማለት ነው? 1 which is equal to concentration of oxygen multiply by what kc ነው የሚለን። ስለዚህ concentration of oxygen which is equal to መጣለ ማለት ነው 1 over kc ነው። so the value of kc is 100 that means 1 over 100 ስታደርጉ የምታገኙት 0.01 ይመጣ ማለት ነው። 0.01 ሞላር ማለት ነው። ስለዚህ መልሳችን መመልከት እንችላለን ማለት ነው። ቢ ማለት ነው 0.01 ሞላር ይሆናል ማለት ነው concentration of oxygen። so question number 4 የተሰጠን ቫልዩ አለ። ይሄኛው ቫልዩ ምንድነው? 2 mole of x certain reactant x ማለት ነው decompose to 3 mole of product y and product z ማለት ነው ተሰጥቶናል። ሌላ given information የተሰጠን the molar equilibrium concentration for the reaction mixture represent above at 298 Kelvin are concentration of x 4 molar, concentration of y concentration of y 5 molar and concentration of z 2 molar ተሰጥቷል ማለት ነው። እነዚህን given በመጠቀም what is the value of the equilibrium constant k of equilibrium constant ነው የተጠየቅነው ማለት ነው። ቅድም አውትኬም ላይ እንደነገርኳችሁ ኢኩሊብሪየም ኮንሰንትሬሽን ካልኩሌት ማድረግ ትጠይቃላችሁ። ያ ደግሞ ኬሲ ሊሆን ይችላል የእያንዳንዱን ሪአክታንት ወይም ፕሮዳክት ኢኩሊብሪየም ኮንሰንትሬሽን ሊሆን ይችላል ማለት ነው። ስለዚህ ጥያቄ ሲሰሩ እዚች ላይ ማስተካከያ አለው ማለት ነው። እቺኔቱ እንደዚህ ለማለት ነው። ስለዚህ ምን ታደርጋላችሁ ማለት ነው? ኬሲ which is equal to concentration of product that means y the power of 3 times z divided by what x the power of 2 ነው ያለ ማለት ነው። እነዚህን ቁጥሮች መታየት the power of 3 times what 2 ማለት ነው። የz ቫልዩ 2 ስለሆነ divided by x ቫልዩ ደግሞ 4 the whole square ነው። ይሄን ስታካፍሉ የምታገኙት ቁጥር 10 rounds to what 16 ይሆናል ማለት ነው። 16 ይሆናል ማለት ነው። ስለዚህ መልሳችን 16 ነው ማለት ነው። ምርጫ ላይም 16 የሚል አለ A ነው ማለት ነው መልሳችን። for this question the answer is A። okay question number 5 at 445 degrees Celsius Kc for the reaction is you have 0.02 molar. that means reaction 2 mole of hydroiodic acid decompose to hydrogen gas plus iodine gas ነው የተሰጠን። ሃይድሮጅን ጋዝ ፕላስ አዮዲን ጋዝ ሰጥቶናል የኛው ሪአክሽን ኤንድ ኬሲ 0.02 ሞላር ነው የተሰጠ ማለት ነው። ሌላኛው ጊቭናችን ምንድነው? a mixture of hydrogen iodine mixture of hydrogen
iodine and hydroiodine iodic in a vessel at 445 degrees Celsius has the following concentration. You have the concentration of hydroiodic acid is 2 molar and concentration of hydrogen you have 0.5 molar and concentration of iodine you have 0.1 molar. Which one of the following statement concerns the reaction quotient QC is true for the above system ነው የሚለው። ስለዚህ ምርጫውን ቀጣይ እናያለን። ግን ዋና ነገሩ ምንድነው? ሪአክሽኑ ተሰጥቶናል። ኪዩሲን መጀመሪያ እንፈልጋለን። ከዛ በኋላ የሚጠይቀው ጥያቄ ማየት ይችላል ማለት ነው። ስለዚህ ኪዩሲን ለማግኘት ስትፈልጉ ኪዩሲ which is equal to concentration of product that means hydrogen concentration of hydrogen multiply by what iodine divided by concentration of hydroiodic acid the power of 2 ማለት ነው። እዚህ ላይ መተካት እንችላለን። የሃይድሮጂን ኮንሰንትሬሽኑ 0.5 ነው መልቲፕላይ ባይ የአዮዲን 0.1 ነው ማለት ነው። ዲቫይድ ባይ ዋት 2 ዘ ሆል ስኩዌር ማለት ነው። ይህን ቁጥር ስናካፍል የምናገኘው QC which is equal to 0.0125 ይመጣል ማለት ነው። 0.0125 አሁን ይሄኛው KC ዋጋ ነው። this one is KC ነው እዚህ የተቀመጠችልን። ይሄኛው ደግሞ QC ዋጋ ተሰጥቶና ማለት ነው። ከዚህ በኋላ ወደ መልሳችን እንሂድ። ምርጫውን ማየት ይጠበቅብናል ማለት ነው። QC is less than KC more hydroiodic acid will be produced ነው የሚለን ኤ ላይ። እሺ እኒ መጀመሪያ ሶስቱንም ኮንዲሽኖች እንመለከታቸው። እዚህ ላይ QC less than KC ስትባሉና QC greater than KC እንዲሁም ደግሞ QC which is equal to KC ሲሆን እናንተ ማድረግ ያለባችሁ ይሄን ነገር ለማያስፈልጉ let the value of KC which is equal to 1 ብላችሁ ብትወስዱ ማለት ነው። የኬሲ ዋጋ እንደ አንድ ብትወስዱት ምን ታደርጋላችሁ? QC less than KC ማለት ምን ማለት ነው? QC less than 1 እንደማለት ነው። ይህ ደግሞ የሚያሳየን QC ብለን የጠራ ነው ምንድነው ማለት ነው? concentration of product over what? concentration of reactant እንደማለት ነው QC ማለት። ስለዚህ 1 ከአንድ ያነሰ ማለት 0 ፖይንት ምናምን ያለ ነው ማለት ነው። ስለዚህ concentration of reactant greater than concentration of product እንደማለት ነው። concentration of reactant ከconcentration of product ይበልጣል እንደማለት ነው። ላይ እናስተካክለን በኋላ ይሄኛው በተቃራኒው ማለት ነው። ይሄ at equilibrium ነው ፖይንቱ ማለት ነው። ስለዚህ QC less than KC means ሁልጊዜም መያዝ ያለባችሁ QC less than KC means ምን ማለት ነው? concentration of reactant greater than concentration of product ማለት ነው። እንዲሁም ደግሞ QC greater than KC ከተባላችሁ ምን ማለት ነው? concentration of product greater than concentration of reactant እንደማለት ነው። የዚህኛው ተቃራኒ QC which is equal to KC ማለት ደግሞ concentration of product ወይም rate of product which is equal to rate of reactant ጋር አንድ አይነት ሲሆን ማለት ነው። በዚህ መሰረት ምን ያህል ፕሮዳክት ይመረታል የሚሆን ነገር ለማያስፈልጉ if QC less than KC means initially the concentration of reactant is greater than concentration of product ነው። ስለዚህ shifting የሚካሄደው ወይንም the concentration of reactant decrease ያደረገ ወደ ፕሮዳክት shift ያደርጋ ማለት ነው። ወደ forward ማለት ነው shift ማድረግ ይቻላል ማለት ነው። ስለዚህ more product after a few time ማለት ነው more product will be produced more product will be produced ይሄኛው ደግሞ concentration product greater than concentration of reactant ማለት ከኮንሰንትሬሽኑ ፕሮዳክቱ ወደ ሪአክታንቱ shift ያደርጋ ማለት ነው። ያ ማለት more reactant will be produced እንደማለት ነው። more reactant will be produced እንደማለት ነው። ስለዚህ ለዚህ ጥያቄ መልሳችን ምን ይሆናል ማለት ነው? QC less than KC ከተባል concentration of reactant greater than concentration of product እንደማለት ነው። ያ ማለት ከሪአክታንቱ ወደ ፕሮዳክት shift ያደርጋል። ስለዚህ ቾይስ ኤ ላይ QC ከኬሲ ያንሳል፣ ትክክል ነው። ግን ሞር ሃይድሮ አዮዲክ አሲድ አይመረትም የሚያሳየን ምክንያቱም የሪአክታንቱ ስለሚበልጥ ማለት ነው። QC is greater than KC አይደለም ያንሳል መጀመሪያው ነው ማለት ነው። ለኛው QC is less than KC more hydrogen and iodine will be produced ነው መልሳችን ሲ ይሆናል ማለት ነው። ምክንያቱም ቅድም እንደነገርኳችሁ QC less than KC ከተባላችሁ concentration of reactant greater than concentration of product ማለት ነው። ከፕሮዳክቱ ወደ
ከሪያክታንቱ ወደ ፕሮዳክቱ ሽፍት ያደረጋ ማለት ነው። ሞር ፕሮዳክት ዊል ቢ ፎርምድ ነው። ከተወሰነ ታይም በኋላ ሞር ፕሮዳክት ፎርምድ ይደረጋ እንደማለት ነው። ስለዚህ መልሳችን ምን ይሆናል ማለት ነው? ዲ ማለት ነው። ዲ። ኦኬ ኩዌሽን ነምበር 6 the conventional equilibrium constant expression Kc for the system you have 2 ICl ተሰጥቷቸዋል። ጊቫስ አዮዲን ፕላስ ክሎሪን ነው ፎርም የሚያደርገው። ባይ ዘ ወይ አንዱ ብቻ ነው ጋዝ ያላችሁ። እዚህ ላይ ሁለቱ ሶሊዶች ናቸው። እዚህ ላይ እንደምትመለከቱት ይሄኛውም ሶሊድ ነው ኤንድ ኦልሶ አዮዲን ሶሊድ ነው። ነገር ግን ክሎሪን ብቻ ጋዝ ነው ያለው ማለት ነው። ስለዚህ ኬሲው ምን ሊሆን ይችላል ነው የሚለን። ቀላል ነገር ነው የዚህኛው። አሁን ኬሲን ኤክስፕረስ ማድረግ ብዙም የሚከብድ አይደለም። ኬሲ which is equal to concentration of product that means chlorine gas multiply by iodine እንደማለት ነው። divide by what concentration of ICl solid። አሁን አዮዲን ሶሊድ ነው ኮንስታንት ዋን ነው ያለው። ይሄኛው ICLም ሶሊድ ነው ኮንስታንት ዋን ነው ያለው። የሚቀራችሁ ምንድነው ማለት ነው? ኬሲ which is equal to concentration of ክሎሪን ብቻ የሚቀር ነው። ምክንያቱም ክሎሪን ኢዝ ጋዝ ነው ማለት ነው። በዚህ መሰረት መልሳችሁ ኬሲ ዋጋ ምንድን ማለት ነው? ዲፔንድስ ኦን ኦንሊ ዘ ኮንሰንትሬሽን ኦፍ ክሎሪን ጋዝ እንደማለት ነው። ስለዚህ መልሱ ሲ ይሆናል ማለት ነው። ዘ አንሰር ኢዝ ሲ ሲ። ኩዌስችን ነምበር 7 which one of the following reaction at equilibrium would be unaffected by increasing in pressure ማለት ነው። ፕሬሸሩ ኢንክሪዝ በማድረግ አፌክት የማይሆነው የትኛው ነው? አሁን ቅድም ነገራችሁ ፋክተር አፌክቲንግ ኢኩሊብሪየም ሪያክሽን ብለን ከምንጠራው ወይንም ዳይሬክሽን ኦፍ ኢኩሊብሪየምን ወይም ኢኩሊብሪየም ፖይንትን አፌክት ከሚያደርጉት መካከል አንዱ ፕሬሸር ነው። ስለዚህ እዚህ ላይ ጠቅላላ ባለ መልክ ስለ ፕሬሸር ፋክተር እንውሰድ። ፕሬሸር አሁን ኢንክሪዚንግ ፕሬሸር ምን መመልከት አለባችሁ? ቼንጅን ኤን ማየት አለባችሁ። ቼንጅን ኤን ማለት ሞል ኦፍ ሪያክታንት እና ፕሮዳክት ዲፈረንሱ ማለት ነው። ያ ማለት ሞል ኦፍ ፕሮዳክት ማይነስ ሞል ኦፍ ሪያክታንት ብትወስዱ ይሄ ቼንጅን ኤን ተብሎ ይጠራ ማለት ነው። ኢፍ ቼንጅን ኤን which is equal to 0 ከሆነ ምንም አይነት ፋክተር የለውም። ፕሬሸር ኢንክሪዝ ብታደርጉ ዲክሪዝ ብታደርጉ ምንም አይነት ፋክተር የለውም። ነገር ግን ሞል ኦፍ ፕሮዳክት ግሬተር ዛን ሞል ኦፍ ሪያክታንት ከሆነ የሞል ኦፍ ፕሮዳክቱ ከሪያክታንት ከበለጠ ኢንክሪዚንግ ፕሬሸር ወደ ምን ይሆናል ማለት ነው? ቱዋርድስ ቱ ራይት ነው ኖ ቱዋርድስ ቱ ሌፍት ነው የሚሆነው ማለት ነው። ወደ አነሰው ፓርት ሽፍት ያደርጋል። ፕሬሸር ሲጨምሩ ወደ አነሰው ሞሉ ትንሽ ወደ ሆነበት ሽፍት ያደርጋል ማለት ነው። በዚህ መሰረት እነዚህ ምርጫዎች እናያቸው። ምርጫዎቹ ናይትሮጅን ፕላስ 3 ሞል ኦፍ ሃይድሮጅን ጊቫስ 2 ሞል ኦፍ አሞኒያ ይለናል። ስለዚህ አናፌክት ነው። ይሄ አፌክት ይደረጋል ምክንያቱም ሞል ዲፈረንስ አላቸው። የዚህኛው 3 ሲደመር ሪያክታንቱ ላይ አንድ አላችሁ በድምሩ 4 ሪያክታንት ሞል ኦፍ ሪያክታንት አላችሁ። የፕሮዳክቱ 1 ሞል ማለት 2 ሞል ነው። ስለዚህ ሞል ኦፍ ሪያክታንት ግሬተር ዛን ሞል ኦፍ ፕሮዳክት ነው። ሶ ሽፍት ቱ ፕሮዳክት ይሆናል ማለት ነው። ሞል ፕሮዳክት ዊል ቢ ፎርምድ ባይ ኢንክሪዚንግ ፕሬሸር። ሁለተኛው ላይ የተሰጣችሁ 2 ሞል ኦፍ ሃይድሮጅን ፕላስ 1 ሞል ኦፍ ኦክሲጅን ጊቫስ 2 ሞል ኦፍ ዋተር ነው። እዚህ ላይ ያላችሁ 3 ሞል ነው። በዚህ በኩል ያላችሁ ግን 2 ሞል ነው ያላችሁ ማለት ነው። ይሄም ፋክተር አለው ማለት ነው። አናፌክት የሚሆነው የትኛው ነው? ኢኳል ሞል ያላቸው ናቸው ማለት ነው። ያ ማለት ደግሞ ከዚህ ምርጫ ውስጥ እንደምትረዱት ይሄኛው ማለት ነው 1 ሞል ኦፍ ናይትሮጅን ሪአክት ዊዝ 1 ሞል ኤንድ ኦልሶ አዘር ኦክሲጅን ነው። እቺ ሶሪ ዚስ ዋን ኢዝ ኦክሲጅን ኦቶ ለማለት ነው። 1 ሞል ኦፍ ናይትሮጅን ሪአክት ዊዝ 1 ሞል ኦፍ ኦክሲጅን ጊቫስ 2 ሞል ኦፍ ናይትሮጅን ሞኖክሳይድ። ይሄኛው ሞሉ እኩል ከመጣላችሁ ምንም አይነት ፋክተር አይኖረውም። ይሄ ፕሬሸር ፋክተር አይኖረውም ማለት ነው። ስለዚህ መልሳችሁ ኢኳል ሞል ያለው ሶስተኛው ማለት ነው። ሶ ዘ አንሰር ኢዝ ሲ ማለት ነው። ሲ። ኦኬ ኩዌስችን ነምበር 8 ኩዌስችን ነምበር 8 which change will increase the amount of sulfur trioxide at equilibrium ነው የሚለው። የትኛው ቼንጅ ነው ፎርሜሽን ኦፍ ሰልፈር ትራይኦክሳይድን እንዲጨምር የሚያደርገው ነው የሚለን። you have the reaction this one የሪያክሽን ተሰጥቷቸዋል። ምን ብትጨምሩ ነው የሰልፈር ትራይኦክሳይድ ፕሮዳክት እንዲጨምር የሚሆነው ማለት ነው? ኤ ኢንክሪዚንግ ዘ ቴምፕሬቸር ባይ ዘ ዌይ ይሄኛው ኤግዞተርሚክ ሪያክሽን ነው ቢኮዝ ኢት ኢዝ ኮምፕሬሽን ሪያክሽን ነው።
ኤግዞተርሚክ ሪያክሽን ነው። ስለዚህ ኤግዞተርሚክ ሪያክሽን ላይ ቴምፕሬቸር ብትጨምሩ ምንም አይነት ፋክተር ሳይሆን ምንም አይነት ብዙ ፕሮዳክት እንዲመረትላቸው አይሆንም ማለት ነው። ስለዚህ ሪያክሽኑን ዲስተርብ ያደርገዋል። ኢት ኢዝ አንፌቨሬብል ቱ ፎርም ሞር ፕሮዳክት ፎርም እንዲሆን አያደርግልንም ማለት ነው ይሄኛው። ሌላኛው ሁለተኛ የምናየው ምንድን ነው? ዲክሪዚንግ ዘ ቮሊዩም ነው። ቮሊዩም ብቀንሱ ኢንክሪዚንግ ፕሬዠር ማለት ነው። ዲክሪዚንግ ቮሊዩም ሚንስ ኢንክሪዚንግ ፕሬዠር እንደማለት ነው። እሱን እናያለን። አዲንግ ኤ ካታሊስት ፕሮዳክቱ ላይ ሳይሆን ሬት ኦፍ ሪያክሽን ላይ ነው፣ ስፒዱ እንዲጨምር ነው የሚያደርገው ማለት ነው። ስለዚህ መልሳችሁ የሚሆነው ቱ ነው፣ ኦንሊ ቱ ቢ ማለት ነው። ለምን? ዲክሪዚንግ ቮሊዩም ሚንስ ኢንክሪዚንግ ፕሬዠር እንደማለት ነው። ዲክሪዚንግ ቮሊዩም ተብላችሁ ከተሰጣችሁ ኢትስ ዲክሪዚንግ ቮሊዩም ከተባላችሁ ቮሊዩም ዲክሪዝ ከሆነ ፕሬዠሩ ኢንክሪዝ አድርጓ ማለት ነው። ሶ ኢንክሪዚንግ ፕሬዠር ከፍተኛ ሞል ያላቸው ሪያክታንቶች ናቸው። ስለዚህ ወደ ፕሮዳክት ሽፍት ያደርጋል ማለት ነው። ሶ ዘ አንሰር ኢዝ ቢ ማለት ነው። መልሳችሁ ቢ ነው። ዲክሪዚንግ ቮሊዩም ኦር ኢንክሪዚንግ ፕሬዠር እንደማለት ነው። ኩዌስችን ነምበር 9 ዋት ኢዝ ዘ ኢኩሊብሪየም ኮንስታንት ኤክስፕሬሽን ፎር ዘ ፎሎዊንግ ሪአክሽን ነው የሚለን። ዩ ሃቭ ቱ ሞል ኦፍ ሜርኩሪ ጋዝ ፕላስ ኦክሲጅን ጋዝ ጊቭ አስ ቱ ሞል ኦፍ ሜርኩሪ ሶሊድ። የዚህን ኢኩሊብሪየም ኤክስፕሬሽን ለመስራት ብዙ ጊዜ ትጠይቃላችሁ። ኢኩሊብሪየም ኤክስፕሬሽን ማለት ነው። ስለዚህ የተሰጠ ምንድነው? ቱ ሞል ኦፍ ሜርኩሪ ጋዝ ጊቭ አስ ማን ፕላስ ኦክሲጅን ጊቭ አስ ዋት ቱ ሞል ኦፍ ሜርኩሪክ ኦክሳይድ ነው የተሰጠን። ዚስ ዋን ኢዝ ሶሊድ። ሶ ኬሲ which is equal to concentration of product that means solid substance ነው። የፕሮዳክቱ ኮንሰንትሬሽኑ ሶሊድ ሰብስታንስ ነው። ስለዚህ ዋን ነው ማለት ነው። የፕሮዳክት ዲቫይድ ባይ ዋት ሜርኩሪ ጋዝ ዘ ሆል ስኩዌር ፕላስ ታይም ኦክሲጅን እንደዚህ መጣ ማለት ነው። ስለዚህ መልሳችሁ ምን ይሆናል ማለት ነው? 1 ኦቨር ኤችጂ ዘ ሆል ስኩዌር 1 ኦቨር ኤችጂ ዘ ሆል ስኩዌር ታይምስ ኦቱ እንደማለት ነው። ሶ ዘ አንሰር ኢዝ ኤ ማለት ነው። ኦኬ ኩዌስችን ነምበር 10 which of the following mathematical relationship between k1 and k2 is correct ነው የሚለን። ስለዚህ ሶስት ኢኩዌሽኖች ተሰጥተውናል። እንደምትመለከቷቸው ሶስት አይነት ኢኩዌሽኖች ተሰጥተውናል። እያንዳንዳቸው ኬሚካል ኢኩዌሽን የራሳቸው ሬት ኮንስታንት ነው ወይንም ኢኩሊብሪየም ኮንስታንት አላቸው ማለት ነው። ስለዚህ የመጀመሪያው ላይ ያሉት የምታዩት ይሄኛው ኬ አለ፣ እንዲሁም ደግሞ ለሁለተኛው ኬ ዋን አለ፣ ከታይ ኬቱ አለ። እነዚህ ሶስቱ ኢኩሊብሪየም ኮንስታንቶች ሪሌሽንሺፓቸው ማቴማቲካል ሪሌሽንሺፓቸው ምን ሊሆን ይችላል ነው የሚለው ማለት ነው። ይሄን ለመሳሰል ፈልጉ የመጀመሪያው ኢኩዌሽን ዋን ላይ ብትወስዱ K which is equal to concentration of product that means carbon monoxide multiply by what water gas ነው and divided by ለምን ሆነ ማለት ነው ለካርበን ዳይኦክሳይድ ታይምስ ሃይድሮጅን ጋዝ አለ። ይሄ K ማለት ነው። ለሁለተኛው ደግሞ ስታስቡ K1 ብለን የምንጠራው ማለት ነው። ይህ ማለት ሶሊድ ስታገኙ ኮንስታንት ዋን ነው። እዚህ ላይም ሶሊዱ ኮንስታንት ዋን ነው፣ መጻፍ አይጠበቅባችሁም። ስለዚህ እሱ ማለት ደግሞ ኮንሰንትሬሽን ኦፍ ካርበን ሞኖክሳይድ ዲቫይድ ባይ ዋት ኮንሰንትሬሽን ኦፍ ካርበን ዳይኦክሳይድ አለው ማለት ነው። ኬዋን ማለት ኬቱ ብለን የምንጠራው ደግሞ ይሄኛው ሶሊድ ነው ኤንድ ኦልሶ ዚስ ዋን ኢዝ ሶሊድ። ስለዚህ ምን ማለት ነው ኮንሰንትሬሽን ኦፍ ሃይድሮጅን ጋዝ ዲቫይድ ባይ ምን ማለት ነው ኮንሰንትሬሽን ኦፍ ዋተር ይሆናል ማለት ነው። ዚስ ዋን ኢዝ ኬቱ ማለት ይሄ ነው። ኬዋን ማለት ደግሞ አሁን እዚህ ፊት ለፊት ያስቀመጥኳት ማለት ነው። ከዛ ፋይናሊ ለምሳሌ ኮንሰንትሬሽን ኦፍ ካርበን ሞኖክሳይድ እንወቅ ብትሉ ይሄ እንዳለ ኢኩዌሽን እንዳለ ሆኖ ማለት ነው። ኮንሰንትሬሽን ኦፍ ካርበን ሞኖክሳይድ እንወቅ ብትሉ እቺ ክሪክሮስ ማድረግ ትችላላችሁ። ስለዚህ ኮንሰንትሬሽን ኦፍ ካርበን ሞኖክሳይድ ሚንስ K1 ታይምስ ኮንሰንትሬሽን ኦፍ ካርበን ዳይኦክሳይድ እንደማለት ነው። ይሄን ካርበን ሞኖክሳይድ ለማግኘት ስትፈልጉ ይሄ which is equal to ካርበን ሞኖክሳይድ ኦቨር ካርበን ዳይኦክሳይድ ነው ያላቸው። ስለዚህ ይሄን ክሪክሮስ ብታደርጉ ኮንሰንትሬሽን ኦፍ ካርበን ሞኖክሳይድ which is equal to K1 ታይምስ ኮንሰንትሬሽን ኦፍ ካርበን ዳይኦክሳይድ ነው። ኤንድ ኦልሶ ኬቱ ላይ ስትመጡ ምን አለ K2 which is equal to ኮንሰንትሬሽን ኦፍ ሃይድሮጅን ዲቫይድ ባይ ኮንሰንትሬሽን ኦፍ ዋተር ነው ያላችሁ ማለት ነው። ይሄ ከማጋ እኩል ነው ከኬቱ ነው ማለት ነው። ሶ ኮንሰንትሬሽን ኦፍ ሃይድሮጅን እንወቅ ብትሉ እንደዚህ ክሪክሮስ አድርጉት። ኮንሰንትሬሽን ኦፍ ሃይድሮጅን which is equal to K2 ታይምስ ኮንሰንትሬሽን ኦፍ ዋተር ይሆናል ማለት ነው። የዋተር ኮንሰንትሬሽን ጋር
ኬቱ ታይምስ ኮንሰንትሬሽን ኦፍ ወተር ይሆናል ማለት ነው። ስለዚህ እነዚህን ኮንሰንትሬሽን ኦፍ ካርቦን ሞኖክሳይድን እንዲሁም ደግሞ ኮንሰንትሬሽን ኦፍ ሃይድሮጅን ጋዝን እዚህ ትልቁ ኢኩዌሽን ላይ ሰብስቲቲዩት ታደርጉታላችሁ። ያ ማለት ይሄ ኢኩዌሽን እንዳለ ሆኖ እናጥፋውና አሁን ኮንሰንትሬሽን ኦፍ ካርቦን ሞኖክሳይድ ማለት ኬዋን ታይምስ ካርቦን ዳይኦክሳይድ ነው። ኮንሰንትሬሽን ኦፍ ሃይድሮጅን ጋዝ ማለት ኬቱ ታይምስ ወተር ነው። ስለዚህ ይሄን ኢኩዌሽን አንድ ጊዜ እናጥፋው። ሶ ኬ which is equal to concentration of carbon monoxide means K1 times concentration of carbon dioxide ነው ብለናል። ታይምስ ወተር እንዳለ እናስቀምጣለን። ዲቫይድ ባይ ኮንሰንትሬሽን ኦፍ ምን ነው ማለት ነው ሃይድሮጅን ጋዝ ማለት ደግሞ K2 ታይምስ ኮንሰንትሬሽን ኦፍ ወተር ነው ብለናል። ተመልሳችሁ ሪፕሌይ ማለት ትችላላችሁ። ታይምስ ዋት ካርበን ዳይኦክሳይድ ነው የሚኖረው ማለት ነው። ስለዚህ አሁን ኬ ማለት ይሄን ሶ ካርበን ዳይኦክሳይድ ካንስል ባይ ካርበን ዳይኦክሳይድ ኤንድ ኦልሶ ወተር ካንስል ባይ ወተር ይሆናል ማለት ነው። ስለዚህ ኬ which is equal to what K1 ዲቫይድ ባይ K2 መጣለ ማለት ነው። ማቴማቲካል ሪሌሽንሺፓቸው ይሄን ይመስላል ማለት ነው። ምርጫ ላይ ማየት እንችላለን። ሲ K1 ታይምስ K2 ዲ K2 ኦቨር K1 መልሳችን ምን ይሆናል ማለት ነው? ሲ K1 ኦቨር K2 ይሆናል ማለት ነው ለዚህ ጥያቄ። ኦኬ question number 11 which of the following statement is true about equilibrium reaction? ስለ ኢኩሊብሪየም ሪአክሽን ትሩ የሆነ የትኛው ነው የሚላችሁ። መጀመሪያው ላይ አውትኬም ላይ እንደነገርኳችሁ ካራክተር ኦፍ ኬሚካል ኢኩሊብሪየም ትጠይቃላችሁ። ስለዚህ ይሄ ጥያቄ ደግሞ question number 11 ስቴት የሚያደርገው which of the following statement is true about equilibrium reaction ነው የሚላል። A no more reactant are transformed into product ብዙ ሪአክታንት ወደ ፕሮዳክት ሊቀየሩ አይችሉም ነው የሚለን። ፎልስ ነው። B there are equal amount of reactant and product equal amount of reactant and product መኖር አንድ ኬሚካል ሪአክሽን ኬሚካል ኢኩሊብሪየም ነው አያስብለውም ማለት ነው። ስለዚህ C the rate constant for forward reaction equal to that of the reverse reaction ነው። this one is rate constant ማለት kf which is equal to kb እንደማለት ነው። rate constant forward which is equal to rate constant backward እንደማለት ነው። ይሄንንም እናያለን ከዚህ የተሻለ እናገኛለን። the rate for the forward reaction equal to that of the reverse reaction መልሳችሁ ዲ ነው። እዚህ ላይ rate of forward which is equal to rate of backward always equal ከሆኑ ይህን አይነት ነገር ሳይሆን ኬሚካል ኢኩሊብሪየም ነው ወይም አንድ ዳይናሚክስ ሪአክሽን አት ኢኩሊብሪየም ፖይንት ነው ማለት ይቻላል ማለት ነው። በዚህ መሰረት ሬት ኮንስታንቱ ሳይሆን ሬት ኦፍ ፎርዋርድ which is equal to ሬት ኦፍ ባክዋርድ ብለን ነው የምንሰራው ማለት ነው። ሰፋ ባለ መንገድ ሳሳያችሁ እንዲህ ይሆናል። a certain reaction A plus B give us product C plus D ቢኖራችሁ ሬት የኛው K ሬት ኮንስታንት ፎርዋርድ ኤንድ ሬት ኮንስታንት ባክዋርድ ነው። ሬቱ ጊዜም ዲፔንድ የሚሆነው በሪአክታንት ነው። ኬሚካል ኢኩሊብሪየም ወይም ዳይናሚክስ ኬሚካል ሪአክሽን ብለን ግን የምንጠራው ቦት ሳይድ ሪአክታንት ኤንድ ፕሮዳክት ያለው ነው። ስለዚህ ሬት ኦፍ ፎርዋርድ ብትወስዱ ሬት ኦፍ ፎርዋርድ which is equal to ሬት ኮንስታንት ኦፍ ፎርዋርድ ታይምስ ኮንሰንትሬሽን ኦፍ A ታይምስ ኮንሰንትሬሽን ኦፍ B ኤንድ ፓወር ራይዚንግ ኦፍ ኮንሰንትሬሽን ማነው ኮኤፊሺየንት አለ ማለት ነው። ሌላኛው ደግሞ ሬት ኦፍ ባክዋርድን ስትወስዱ ደግሞ KB ታይምስ ኮንሰንትሬሽን ኦፍ C ታይምስ ኮንሰንትሬሽን ኦፍ ዲ ነው ያለው ማለት ነው። ይሄኛው አለ አንድ ኬሚካል ኢኩሊብሪየም አት ኢኩሊብሪየም ፖይንት ነው የሚባለው ሬት ኦፍ ፎርዋርዱ ከሬት ኦፍ ባክዋርዱ ጋር ኢኳል ከሆነ ኬሚካል ኢኩሊብሪየም ተብሎ ይጠራል ማለት ነው። ወይም አንድ ኬሚካል ኢኩሊብሪየም ወይም ዳይናሚክስ ኬሚካል ሪአክሽን አት ኢኩሊብሪየም ፖይንት ነው ብለን እንጠራለን ማለት ነው። ስለዚህ ከነዚህ ከተሰጡ ምርጫ ውስጥ የተሻለ አማራጫችን ምንድነው ማለት ነው? ዲ ነው ማለት ነው። ሬት ኦፍ ፎርዋርድ which is equal to ሬት ኦፍ ባክዋርድ። ከዛ ደግሞ ከሆነ 12 3 gas are in equilibrium in closed chamber sealed with a piston. The following equilibrium is established. The first one 2 mole of ammonia gas decomposed to nitrogen gas plus 3 mole of hydrogen gas. And what will happen if the piston is pushed into the chamber ነው የሚለው። ይህ ማለት አሁን
ፒስቶኑን ፕረስ አደረጋችሁ ወይም ፑሽ አደረጋችሁ ማለት ኢንክሪዚንግ ፕሬዠር ነው የሚላል። ስለዚህ ኢንክሪዚንግ ፕሬዠር በሚሆንበት ሰዓት ለአንድ ጋዚየስ ሪያክሽን ወይም ጋዚየስ ዳይናሚክስ ሪያክሽን ለሆነ ማለት ነው የሚፈጠረው ነገር እናያለን ማለት ነው። እዚህ ላይ ምርጫውን ከማየታችን በፊት ምን እንደሚሆን ልነግራችሁ እችላለሁ ማለት ነው። ምንድነው ሞል ኦፍ ሪያክታንት 2 ሞል ነው ያላችሁ፣ ሞል ኦፍ ፕሮዳክት ደግሞ 4 ሞል ነው ያላችሁ። ስለዚህ ኤን ኦፍ ፕሮዳክት ማይነስ ኤን ኦፍ ሪያክታንት ስታደርጉ ዛት ሚንስ 4 ማይነስ 2 ይመጣል። ይሄ ማለት 2 ነው። ቼንጅ ኔን ናቸው። ቼንጅ ኔን ግሬተር ዛን 0 ነው። ያ ማለት ሞል ኦፍ ሪያክታንት ሌስ ዛን ሞል ኦፍ ፕሮዳክት ነው። ኢንክሪዚንግ ፕሬዠር አሁን ፑሺንግ ኦፍ ፒስቶን ማለት ኢንክሪዚንግ ፕሬዠር ኦን ዘ ሲስተም እንደማለት ነው። ስለዚህ ኢንክሪዚንግ ፕሬዠር ብታደርጉ ፕሬዠርን ብትጨምሩ ምን ይሆናል ማለት ነው? ሁልጊዜም ኢኩሊብሪየሙ ሽፍት የሚያደርገው ፍሮም ሃይ ነምበር ኦፍ ሞል ቱ ስሞል ነምበር ኦፍ ሞል ነው። ስለዚህ ሞር አሞኒያ ዊል ቢ ፕሮዲውስ ነው የሚሆነው። ስለዚህ በሌላ አነጋገር ደግሞ ኮንሰንትሬሽን ኦፍ ናይትሮጂን ጋዝ ኤንድ ኮንሰንትሬሽን ኦፍ ሃይድሮጂን ጋዝ ዊል ቢ ዲክሪዝ ባይ ኢንክሪዚንግ ፕሬዠር ማለት ነው አኮርዲንግ ቱ ሊ ቻትለር ፕሪንሲፕል። በዚህ መሰረት ምርጫዎችን ማየት እንችላለን። ኤ ዘ ሞል ፍራክሽን ኦፍ ናይትሮጂን ኢንክሪዝ አያደርግም፣ ዲክሪዝ ነው የሚያደርግ። ምክንያቱም ከከፍተኛ ሞል ወደ ዝቅተኛ ሞል ሽፍት ስለሚያደርግ ፕሬዠሩን ሲጨምሩት። ቢ ላይ ዘ ሞል ፍራክሽን ኦፍ ናይትሮጂን ሪሜን ዘ ሴም አይሆንም። ዘ ሴም የሚሆነው መቼ ነው? ሞል ኦፍ ሪያክታንቱ ከሞል ኦፍ ፕሮዳክቱ ጋር ኢኳል ሲሆን ብቻ ነው። የዛ ጊዜ ምንም አይነት ፋክተር አይኖረው ማለት ነው። ይሄ ሲን እንደ ቢ ቁጠሩት። ሌላኛው ሲን በለኛው ሲ ያልነው ቢ ብለናል። ስለዚህ ሞል ኦፍ ናይትሮጂን ዲክሪዝ፣ ሞል ኦፍ ናይትሮጂን ዲክሪዝ የስ ሞል ኦፍ ናይትሮጂን ይቀንሳል። ዲ ዘ ሞል ፍራክሽን ኦፍ ናይትሮጂን ኢንክሪዝ ኤንድ ዜን ዲክሪዝ ነው የሚለን። መጀመሪያ ኢንክሪዝ ያደርጋል ከዛ ዲክሪዝ በፍጹም አይሆንም ማለት ነው። ሶ መልሳችን ቢ ነው ማለት ነው። ምክንያቱም ኮንሰንትሬሽን ኦፍ ፕሮዳክቱ ወደ ሪያክታንት ሽፍት ያደርጋል ዲዩ ቱ ኢንክሪዚንግ ኦፍ ፕሬዠር ፍሮም ሃይ ነምበር ኦፍ ሞል ቱ ስሞል ነምበር ኦፍ ሞል ነው ሽፍት የሚያደርገው ማለት ነው። ስለዚህ መልሳችን ምን ይሆናል ማለት ነው? ለዚህ ጥያቄ ሲ በሉት። ኤቢሲ በምትሉት ሲ ወይንም ሞል ኦፍ ናይትሮጅን ዲክሪዝ ይሆናል ማለት ነው። ኢን ዘ ኮል ጋሲፊኬሽን አንድ ኮል ጋሲፊኬሽን ፕሮሰስ ላይ ማለት ነው ካርቦን ሞኖክሳይድ ኢዝ ኮንቨርትድ ቱ ካርቦን ዳይኦክሳይድ ቤዝድ ኦን ዘ ፎሎዊንግ ሪያክሽን ዛት ሚንስ ካርቦን ሞኖክሳይድ ሪያክት ዊዝ ዋተር ጊቭ አስ ካርቦን ዳይኦክሳይድ ፕላስ ሃይድሮጂን ጋዝ ሪብሌት ማድረግ ይችላል ማለት ነው። እና ጥያቄው ምንድን ነው? ኢን ዘ ኤክስፐሪመንት 0.35 ሞል ኦፍ ካርቦን ሞኖክሳይድ ኤንድ 0.4 ሞል ኦፍ ዋተር ዌር ፕሌስድ ኢን 1 ሊትር ሪያክሽን with it. At equilibrium there were 0.1 ሞል ኦፍ ካርቦን ሞኖክሳይድ remaining. What is the equilibrium constant at the temperature of the experiment ነው የሚለን። ይህን ስትሰሩ በመጀመሪያ የተሰጠን ኮንሰንትሬሽን ወይም አማውንት ኦፍ ሪያክታንት ኤንድ ፕሮዳክት አለን። እሱን ወደ ኮንሰንትሬሽን መቀየር ትችላላችሁ። አሁንም ደግሞ ቮሊዩሙ 1 ሊትር ስለሆነ መቀየርም አያስፈልግም ማለት ነው። ዛት ሚንስ እዚህ ላይ የተሰጠን 0.35 ሞል ኦፍ ካርቦን ሞኖክሳይድ ኤንድ 0.4 ሞል ኦፍ ዋተር ነው የተሰጠን። ግን አት ኢኩሊብሪየም ምን አለ ማለት ነው 0.19 ሞል ኦፍ ካርቦን ሞኖክሳይድ አለ ማለት ነው። ስለዚህ ኢኒሻል ኮንሰንትሬሽን ኦፍ ካርቦን ሞኖክሳይድ which is equal to ኮንሰንትሬሽን ሲገልጹ ሞል ፐር ቮሊዩም ኢን ሊትር ወይም በሞላሪቲ መልክ መግለጽ ይቻላል ማለት ነው። ስለዚህ 0.4 ዲቫይድ ባይ ዋት ኢኒሻሊ የነበረው ማለት ነው 1 ሊትር ነው። ይሄ ማለት 0.4 ሞላር ነው ማለት ነው። ቮሊዩም 1 ስለሆነ ማለት ነው። ይሄን ካያችሁ በኋላ ኤንድ ኮንሰንትሬሽን ኦፍ ዋተር እሱን ተሰጥቷል። ሶሪ እዚህ ላይ ማስተካከል አለብን። ኦኬ ጊቭን የተሰጠ ምንድነው 0.35 ሞል ኦፍ ካርቦን ሞኖክሳይድ ኤንድ 0.4 ሞል ኦፍ ዋተር ሰጥቷል። ዌር ፕሌስድ ኢን 1 ሊትር ነው። ስለዚህ ኢኒሻል ኮንሰንትሬሽን ኦፍ ካርቦን ሞኖክሳይድ which is equal to 0.35 ሞል ዲቫይድ ባይ 1 ሊትር ነው። ይሄ ማለት ደግሞ ራሱ 0.35 ሞላር ነው ማለት ነው። ሌላኛው ኮንሰንትሬሽን ኦፍ ዋተር አት ኢኩሊብሪየም we have 0.4 ሞል ዲቫይድ ባይ 1 ሊትር ስታደርጉ ምን ታገኛላችሁ ማለት ነው 0.4 ሞላር ነው። ልዩነት የለውም።
ግን አት ኢኩሊብሪየም ላይ ወይም ፋይናል ኮንሰንትሬሽን ኦፍ ካርቦን ሞኖክሳይድ ማለት ነው አት ኢኩሊብሪየም 0.1 ሞላር ነው። ይሄ ኢኒሻሊ ነው። ግን ፋይናሊ መጨረሻ ላይ ግን ያላችሁ ኮንሰንትሬሽን ኦፍ ካርቦን ሞኖክሳይድ ፋይናል ራሱ 0.19 ሞላር ነው ማለት ነው። ለአንድ ሊትር አካፍላችሁ 0.1 ላይ ሞላር ሰጥቷቸዋል። ስለዚህ ኬሲ መፈለግ እንችላለን ማለት ነው። ሶ ኬሲ which is equal to concentration of product that means carbon dioxide times hydrogen gas divided by what concentration of carbon monoxide times concentration of water gas ነው ያለን ማለት ነው። ግን እዚህ ላይ እንደምታዩት ኢኒሻሊ ነው 0.35 ያለው ፋይናሊ ግን መጨረሻ ላይ ሪሜኑ የቀረን ስንት ነው? 0.19 ነው ማለት ነው። ስለዚህ ኮንሰንትሬሽን ኦፍ የነዚህን የሃይድሮጅን እና የካርበን ዳይኦክሳይድ ማወቅ ይቻላል። ምክንያቱም ኮንሰንትሬሽን ኦፍ ካርበን ዳይኦክሳይድን ለማወቅ ስትፈልጉ ኢኒሻል ኮንሰንትሬሽን ኦፍ ካርበን ሞኖክሳይድ 0.35 ማይነስ ኮንሰንትሬሽን ኦፍ ካርበን ሞኖክሳይድ አት ኢኩሊብሪየም 0.19 ስትሉ የሚቀረን ስንት ነው ማለት ነው? 0.16 ሞላር ይቀረናል ማለት ነው። 0.16 ሞላሩ ዘ ኮንሰንትሬሽን ኦፍ ሃይድሮጅን ጋዝ እና ዘ ኮንሰንትሬሽን ኦፍ ካርበን ዳይኦክሳይድ ነው ማለት ነው። ስለዚህ ከላይ ይሄን ሪፕለስ እናደርጋለን ማለት ነው። ስለዚህ ኮንሰንትሬሽን ኦፍ ካርበን ሞኖክሳይድ አት ኢኩሊብሪየም ዊ ሃቭ 0.19 ነው ያለን ኤንድ ኦልሶ ኮንሰንትሬሽን ኦፍ ዋተር አት ኢኩሊብሪየም ስንት ነው ማለት ኮንሰንትሬሽን ኦፍ ዋተር አት ኢኩሊብሪየም 0.4 ማይነስ 16 ያልኩ ለምንድን ነው? እዚህ ላይ በኤክስ አማውንት ብለን የምንፈልጋቸው ቁጥሮች ነበሩ። እነሱ ቁጥሮች ደግሞ ኢኒሻል ኮንሰንትሬሽን ኦፍ ካርቦን ሞኖክሳይድ ማይነስ ኮንሰንትሬሽን ኦፍ ካርቦን ሞኖክሳይድ አት ኢኩሊብሪየም ማለት ነው። ስለዚህ ይችን ቁጥር ስንቀንስ የምናገኘው 0.24 ነው ማለት ነው። ይሄ የወተር ነው አት ኢኩሊብሪየም ላይ የሚቀረውን መጠን ይነግረናል ማለት ነው። ኤንድ ኮንሰንትሬሽን ኦፍ ሃይድሮጅን ጋዝ which is equal to ኮንሰንትሬሽን ኦፍ ካርበን ዳይኦክሳይድ ጋር እኩል ነው። ያ ማለት ደግሞ 0.16 ነው ወይም የኤክስ ቫልዩ ያለ መጨረሻ የምንፈልጋት ማለት ነው እሷ ቁጥር ናት። ስለዚህ አሁን ኬሲ መፈለግ እንችላለን ማለት ነው። ሶ ኬሲ which is equal to ኮንሰንትሬሽን ኦፍ ፕሮዳክት ማለት ካርበን ዳይኦክሳይድ ታይምስ ሃይድሮጅን ጋዝ ነው። ስለዚህ የነሱ ቁጥር ደግሞ ታውቋል 0.16 ታይምስ ዋት 0.16 divided by equilibrium concentration of carbon monoxide that means 0.19 times water ደግሞ ስተማን 0.24 ነው። ይህን ስታካፍሉ መጨረሻ ላይ የምታገኙት ነምበር አላችሁ። ኦኬ ይህን ስናካፍል የምናገኘው 0.56 ነው። አንዳንድ ጊዜ ኢንትራንስ ኤግዛም ላይ አስቸጋሪ ቁጥሮች ሊሰጧችሁ ይችላሉ። ይሄ ቁጥር ደግሞ እንደምታዩት ትንሽ ለእናንተ ለማባዛት ሊያስቸግራችሁ ይችላል ማለት ነው። ሶ መልሳችሁ ሲ ነው ማለት ነው። The answer is C. Question number 14. What will happen if sodium hypochlorous is added to the reaction at equilibrium? You have the reaction የሆነ ሪያክሽን ሰጣችኋል። ሶዲየም ሃይፖክሎሪየስ ነው አድ የሚደረገው። The reaction is hypochlorous acid dissolved with water and form hydronium ion. Hydronium ion plus hypochlorous ion አለ። ይሄኛው አዮን ማለት ነው። አዮኑ ነው ይሄኛው ክሎሪየስ አዮን ነው። ስለዚህ ምንድነው አድ የምናደርግበት ሶዲየም ሃይፖክሎሪየስን ነው ይሄኛው አድ ታደርጉበት ማለት ነው። ከግሬድ 12 ጋር የተገናኘ ነገር ነው ይሄኛው ማለት ነው። አሲድ ቤዝ ላይ ማለት ነው ኮመን አየን ከሚባል ነገር ጋር የሚመሳሰል ነገር ያለው የማለት የሆነ አንድ አይነት ሰብስታንስ አድ እንድታደርጉበት ስለታሰበ ነው እዚህ ላይ ማለት ነው። ስለዚህ ምን ሊፈጠር ይችላል የሚለው ነገር ቀድመን እኛ ማየት እንችላለን። ምርጫውን ከማየታችን በፊት ምንድነው ሶዲየም ሳልት ሁሉም ሶሊብል ናቸው በወተር። ሶዲየም ሃይፖክሎሪየስ ዲዞልቭ ዊዝ ወተር በሚሆንበት ሰዓት ምን ፎርም ያደርጋል? ሶዲየም ፕላስ አዮን እና ሃይፖክሎሪየስ አዮኑን ፎርም ያደርጋል ማለት ነው። ስለዚህ ይቺ አዮን ናት እዚህ ሶሉሽን ውስጥ አድ የምናደርጋት። ያ ማለት ከዚህ ጋር እንደ ኮመን አዮን ትሆናለች ማለት ነው። ስለዚህ በዚህ ሳይድ ላይ ሞላችሁ ዘሴ ሞል ሆኖ አንድ አይነት ሞል ሆኖ ግን
የሆነ አዮን አድ አደረጋችሁበት እዚህ ኬሚካል ኢኩሊብሪየም ላይ አድ አደረግንበት። ስለዚህ አድ ስለተደረገ በተቃራኒው አቅጣጫ ምን ያደርጋ ማለት ሽፍት ያደርጋ ማለት ነው። ስለዚህ ከዚህ እንደምትረዱት ምንድነው አንደኛ the concentration of hydronium ion ዲክሪዝ ያደርጋል ይቀንሳል። ምክንያቱም አድ ባደረጋችሁት ሃይፖክሎሪየስ አዮን ልክ ሪአክሽን ፎርም ስለሚያደርግና ወተርን ፕሮዲዩስ ስለሚያደርግ ምን ያደርጋል ማለት ነው የሱ ኮንሰንትሬሽን ዲክሪዝ ያደርጋል። ነገር ግን የሃይፖክሎሪየስ አሲድ እና የወተር ኮንሰንትሬሽን ግን ምን ያደርጋል ማለት ነው ኢንክሪዝ ያደርጋል ማለት ነው ከዚህ እንደምትረዱት። ስለዚህ መልሳችን ላይ ይሄንን ማየት እንችላለን። መልሳችን እስቲ ኤ ላይ the concentration of both hypochlorous acid and hydronium ion will decrease not ሁለቱም ዲክሪዝ አያደርጉም። ምክንያቱ ለምንድን ነው? ሁለቱም ዲክሪዝ አያደርጉም። ቢ ላይ the concentration of both hypochlorous acid and hydronium ion will decrease ሁለቱም አይቀንሱ አንደኛው ሪአክታንት አንደኛው ፕሮዳክት ስለሆነ ማለት ነው። the concentration of hypochlorous acid will increase and the concentration of hydronium ion will decrease ነው የሚለው። so the answer is C ማለት ነው። C መልሳችን ይሆናል ማለት ነው። the concentration of hypochlorous acid ወይም የሪአክታንቱ ይጨምራል፣ ነገር ግን የሃይድሮኒየም አዮን መጠን ደግሞ ምን ያደርጋል ማለት ነው ዲክሪዝ ያደርጋል ማለት ነው። የመጨረሻው ያው ትክክል አይደለም ማለት ነው። ኦኬ question number 15 which of the following statement correctly describe a chemical reaction at equilibrium ነው የሚለን። አሁንም ተመልከቱ ኬሚካል ካራክተሪስቲክስ ኦፍ ኬሚካል ኢኩሊብሪየም ኦልዌይስ ትጠይቃላችሁ ማለት ይሄም ጥያቄ እንደዛ ነው የሚጠይቀው ማለት ነው። ኤ the concentration of the product and reactant are equal ይሄ ማሳሳቻ ነው የሚጠቀሙት ብዙ ምርጫ ይጠቀሙታል። ቢ the change in concentration of the product and reactant is constant ይላቸዋል። changing in the concentration of the product and reactant is constant ሆነ ማለት ቼንጃቸው ማለት ነው። ብዙ ጊዜ ትንሽ ሊያወዛግብ ይችላል፣ ግን ከዚህ የተሻለ መልስ ልታገኙ ትችላላችሁ። ሲ ላይ the rate of the forward reaction is less than the rate of the reverse reaction ነው የሚለን። ይሄ ብዙም አያማርጥም። ሁለቱ at equilibrium ከተባለ ሁለቱ ምን መሆን አለባቸው ማለት ነው ኢኳል መሆን አለባቸው ማለት ነው። ስለዚህ የመጨረሻው the rate of the forward reaction is equal to the rate of reverse reaction ነው። ስለዚህ ጥያቄውን እንደደገሙት ነው መቁጠር ያለባቸው እና character of chemical equilibrium ይጠየቃል። so the answer is D ማለት ነው። መልሳችን D ይሆናል ማለት ነው ለዚህ ጥያቄ። question number 15 if the following reaction is at equilibrium ይሄ ሪአክሽን at equilibrium ቢሆን ማለት ነው የሚሰጠን ሪአክሽን አለ which one of the following change will shift the equilibrium to the left ነው የሚለን። nitrogen react with 3 mole of hydrogen and give us 2 mole of ammonia ነው የሚለን ጥያቄው። nitrogen react with 3 mole of hydrogen give us 2 mole of ammonia plus heat ነው። heat በዚህ መልክ ሲጻፍ it is exothermic ወይንም ሂት ሪሊዝ አድርጓል ሪአክሽኑ እንደማለት ነው። ስለዚህ ኤግዞተርሚክ ነው። ቴምፕሬቸር ኢንክሪዝ ብናደርግ ሞር ፕሮዳክት ፕሮዲዩስ ማድረግ አንችልም ማለት ነው። ስለዚህ ኢንክሪዚንግ ቴምፕሬቸር ኤንድ ዲክሪዚንግ ፕሬሸር ምን ያመጣ ማለት ነው ኢኩሊብሪየሙ ወደ ሌፍት ሽፍት ያደርገዋል እኛ እስከምናውቀው ድረስ ማለት ነው። አሁን ይህን ብቻ በማየት ምርጫውን ከማየታችን በፊት ወደ ሌፍት ሽፍት ሊያደርጉት የሚችሉ ነገሮችን ልንገራችሁ። በመጀመሪያ ኢንክሪዚንግ ፕሬሸር ብታደርጉ ሞል ኦፍ ሪአክታንቱ ከሞል ኦፍ ፕሮዳክቱ ስለሚበልጥ ምን ያደርጋል ማለት ነው ወደ ፕሮዳክት ሺፍት ያደርጋል ማለት ነው ይሄኛው። ስለዚህ ወደ ራይት ነው ወደ ሌፍት ሳይሆን ሽፍት ቱ ራይት ነው የሚሆነው ይሄኛው ኢንክሪዚንግ ፕሬሸር ብታደርጉ። ነገር ግን ወደ ሌፍት እንዲመጣ ብትፈልጉ አንደኛ ፕሬሸሩ ምን ታደርጉታላችሁ ማለት ነው ፕሬሸሩን ዲክሪዝ ማድረግ ነው። ፕሬሸሩን ዲክሪዝ ስታደርጉት በተቃራኒ አቅጣጫ ሽፍት ያደርጋል ማለት ነው ወደ ሪአክታንት ሽፍት ያደርጋል። ፕላስ ደግሞ ቴምፕሬቸሩ ኢንክሪዝ ማድረግ አለብን ቢኮዝ ኢት ኢዝ ኤግዞተርሚክ ነው። ኤግዞተርሚክ ፕሮሰስ ላይ ቴምፕሬቸር ኢንክሪዝ ማድረግ ፎርሜሽን ኦፍ ፕሮዳክት ኢዝ ኖት ፌቨሬብል ብዙ ፕሮዳክት ፎርም ማድረግ አንችልም ማለት ነው። እነዚህ ናቸው የመጀመሪያ ኬዞቹ ማለት ነው። ስለዚህ እዚህ ላይ እንደምናየው የመጀመሪያው ምርጫ ምን ይላል ኢንክሪዚንግ ፕሬሸር ኖት
ኢንክሪዚንግ ፕሬዠር ብታደርጉ ወደ ፕሮዳክት ነው ሽፍት የሚያደርገው። ሌላኛው ደግሞ ዲክሪዚንግ ቴምፕሬቸር ዲክሪዝ ብታደርጉ ባይ ዘ ወይ ፕሬዠር እንደመጨመር እንደማለት ነው። ስለዚህ አዲንግ ሞር ናይትሮጅን ኤንድ ሃይድሮጅን ወደ ፕሮዳክት ነው ሽፍት የሚያደርገው። ዲ ኢንክሪዝ ዘ ቮሊዩም ኦፍ ዘ ሪአክሽን ይለናል። አሁን ኢንክሪዚንግ ፕሬዠር ብለናል። ዛይ ኢንክሪዚንግ አሁን ዲክሪዚንግ ቴምፕሬቸር ብታደርጉት ኢንክሪዚንግ ፕሬዠር እንደማለት ነው። ስለዚህ ከዚህ ምርጫ ጥያቄያችን ምንድነው? ኢፍ ዘ ፎሎዊንግ is at equilibrium, which one of the following change will shift the equilibrium to the left ነው የሚለን። decreasing temperature, adding the concentration of hydrogen ነው የሚለን and nitrogen and hydrogen ይላል። እሱ ደግሞ ወደ ፕሮዳክት ነው ሽፍት የሚያደርገው። ስለዚህ increasing pressure ወደ ሌፍት አያመጣው ወደ ፕሮዳክት ነው የሚያደርገው። ስለዚህ መሆን የነበረበት ለዚህ ጥያቄ ባይ ዘ ወይ ለዚህ ጥያቄ መሆን የነበረበት ኢንክሪዚንግ ቴምፕሬቸር ኤንድ ዲክሪዚንግ ፕሬዠር ነበር ተዋርድስ ሌፍት የሚያመጣው እና ስንጽፍም ነው ጥያቄው ስህተት ያለበት። ኢንክሪዚንግ ዘ ቮሉም ዲክሪዚንግ ፕሬዠር እንደማለት ነው። ስለዚህ ፕሬዠሩን ዲክሪዝ ስለምታደርጉት መልሳችሁ ምን ማለት ነው? ዲ ማለት ነው ስታስተካክሉት። ኢንክሪዚንግ ዘ ቮሉም ሚንስ ዲክሪዚንግ ፕሬዠር ነው። ፕሬዠር ዲክሪዝ ያደረጋችሁ ማለት ምን ይሆናል ማለት ነው? ኢኩሊብሪየሙ ወደ ሌፍት ሽፍት ያደርጋል መጀመሪያ እንደነገርኳችሁ እና ዘ አንሰር ኢዝ ዲ ማለት ነው። ለዚህ ጥያቄ መልሳችሁ ምን ይሆናል ማለት ነው? ዲ ነው ማለት ነው። ዘ አንሰር ኢዝ ዲ። Question number 17. Suppose the reaction A give us B and B give us A ነው። it is a reversible reaction እንደማለት ነው። both process with rate constant of what 8 times to the power of 2 እና ሰከንድ ኢንቨርስ እና እንዲሁም ደግሞ 4 times to the power of 4 ሰከንድ ኢንቨርስ ሰጥቷቸዋል respectively. what is the value of the equilibrium constant for this reaction ነው የሚለን ቀላል ጥያቄ ነው። ይሄ ጥያቄ እንዴት አድርገን ነው የምንሰራው? በመጀመሪያ you have reactant A give us B and also product B give us reactant A እንደዚህ የተሰጣችሁ and KF አለ እንዲሁም ደግሞ KB አለ። A give us B የሆነ ቁጥር ሰጥቷቸዋል። ያ ማለት ደግሞ ምንድነው 8 times to the power of 2 second inverse ሰጥቷቸዋል። and B give us A ማለት ደግሞ ምን ሰጥቶናል ማለት 4 times to the power of ምን ሆነ ማለት ነው ፖዚቲቭ 4 ሰከንድ ኢንቨርስ ሆነ ማለት ነው። የተፈለገው ምንድነው KC ነው። KC which is equal to KF over KB ነው። ስለዚህ ይሄን ቁጥር ነው 8 ሲካፈል 4 times the power of 4 እንደማለት ነው። ስለዚህ ይሄን ስታካፍሉት ስንመጣ 2 times the power of minus 2 ይኖርና ማለት ነው። ስለዚህ ኢኩሊብሪየም ኮንስታንቱ ይሄን ይሆናል ማለት ነው። ስለዚህ ምርጫ ላይ ማየት እንችላለን ኢኩሊብሪየም ኮንስታንቱ ምን ያህል እንደሆነ እኔ A 2 times the power of 2, B 0.5 times the power of 2, C 4 times the power of 2, D 4 times the power of ስንት አለ ማለት ነው 2 ተሰጥቶናል። የመጀመሪያው ነው 2 times the power of minus 2 ነው የሚሆነው። ይሄኛው ሲጻፍ ስለተሳሳተ 2 times the power of minus 2 is the answer ማለት ነው። በዚህ አይነት መልክ መስራት ይቻላል ማለት ነው። Question number 18. Which one of the following will change the value of an equilibrium constant? ሁልጊዜም value of equilibrium constant change የሚያደርግ increasing temperature ነው። ቴምፕሬቸር መጨመር ያ ነው change the temperature. yes ቴምፕሬቸር መቃየር equilibrium constantን ይቀይረዋል። ይሄም ሁልጊዜም ማስታወሱት ይጠይቃል ለማሳሳት ማለት ነው። B adding other substance that do not react with any of the species involved in the equilibrium ማለት ይሄ ማለት adding inert substance ማለት ነው። እሱ ምንም አይደለም inert substance reactive የሆኑ ሰብስታንሶችን እዛው ከሪአክታንት ወይም ከፕሮዳክት ጋር አንድ አይነት ነው ሰብስታንስ አድ ብታደርጉ ኢኩሊብሪየሙ ሽፍት ሊያደርግ አይችልም ማለት ነው። ኖ ኮንስታንቱ ሊቀይሩ አይችልም ማለት ነው ኢኩሊብሪየም ኮንስታንቱን። ሲ varying the initial concentration of reactant ይሄም እንደዚህ ነው ተመሳሳይ ነው። ዲ varying the initial concentration of product. so the answer is A ማለት changing temperature equilibrium ኮንስታንቱን ቼንጅ ያደርገዋል። ቅድም እንደነገርኳችሁ ኢኩሊብሪየም ኮንስታንት which is equal to Arrhenius constant E times is the power of minus activation energy over what RT ነው። so increasing temperature or decreasing temperature ስታደርጉ የኢኩሊብሪየም ኮንስታንቱ ወይም ሬት ኮንስታንቱ ስለሚጨምርና ስለሚቀንስ ኢኩሊብሪየም ኮንስታንቱ ይቀንሳል ወይም ይጨምራል ማለት ነው። ስለዚህ ፋክተሩ ቴምፕሬቸር ነው ማለት ነው። question number 19. for the certain gaseous reaction ወይም gas phase reaction 2 mole of
ኤ የሚባል ጋዝ ጊቫስ ቢ ፕላስ ሲ የሚባል ሌላ ጋዝ አለ ማለት ነው። ኢት ኢዝ ኢንዶተርሚክ ፕሮሰስ ነው። ኤንድ ኬ 4.5 ታይምስ ዘ ፓወር ኦፍ -2 ነው የተሰጠን። which of the following would be true if the temperature was increased from 25 degree Celsius to 100 degree Celsius ነው የሚለን። ሬት ኮንስታንቱ ይጨምራል። ሌላ ምንም ጥርጥር የለውም። ቴምፕሬቸሩ በመጨመራችሁ ምክንያት ኢንዶተርሚክ ነው። ኢንዶተርሚክ ፕሮሰስ ላይ ደግሞ ሁልጊዜ አሁን ማየት ያለባችሁ ይህ ፕሮሰስ ኢንዶተርሚክ ነው ወይስ ኤግዞተርሚክ ነው? ኢንዶተርሚክ ስለሆነ 2A ጋዝ የሚባል ማለት ነው ጊቫስ ቢ ወይም ዲኮምፖዚሽን ነው ማለት ነው። ኢንዶተርሚክ ፕሮሰስ ነው ብሏቸዋል። ያ ማለት ሂቱ ፖዚቲቭ ማለት ኢንዶተርሚክ ነው። ስለዚህ ኢንክሪዚንግ ቴምፕሬቸር ፎር ኢንዶተርሚክ ፕሮሰስ ወይም ኢንዶተርሚክ ለሆነ ሪአክሽን ኢንክሪዚንግ ቴምፕሬቸር ማድረግ ፎርሜሽኑ ፕሮዳክት ኢዝ ፌቨራብል ዛን ሪአክታንት ነው። ስለዚህ ቴምፕሬቸር ኢንክሪዝ ያደርጋቸዋል። ከ25 ዲግሪ ሴልሲየስ ወደ 200 ከፍ ብታደርጉ ኢኩሊብሪየም ኮንስታንቱ ይጨምራል። ቢኮዝ ዊ ሃቭ ላርጅ አማውንት ኦፍ ፕሮዳክት ዊል ቢ ፕሮዱስ ፍሮም ሪአክታንት ነው ማለት ነው። የሪአክታንቱ ኮንሰንትሬሽን ወደ ፕሮዳክቱ ሺፍት ስለሚያደርግ ላርጅ ነምበር ኦፍ ፕሮዳክቱን ለስሞል ነምበር ኦፍ ሪአክታንት ስታካፍሉ እዚህ የነበረው የኢኩሊብሪየም ኮንስታንቱ ይጨምራል ማለት ነው፣ ኢንክሪዝ ያደርጋል። በዚህ መሰረት ምርጫ ላይ ማየት እንችላለን ማለት ነው። ይሄ ኤ ዘ ቫሉ ኦፍ ኬ ዊል ቢ ስሞለር አይሆንም፣ ይጨምራል። ቢ ዘ ኮንሰንትሬሽን ኦፍ ጋዝ ኤ ጋዝ ዊል ቢ ኢንክሪዝ ይቀንሳል፣ ምክንያቱም ወደ ፕሮዳክት ሽፍት ስለሚያደርግ። ሲ ዘ ኮንሰንትሬሽን ኦፍ ቢ ጋዝ ዊል ቢ ኢንክሪዝ ነው የሚለው። የስ ኮንሰንትሬሽን ይጨምራል። ስለዚህ የተቀመጡልን እንትን አሉ። እነዚህ እንደ ፖይንቶች ወሰዷቸው፣ 1 2 ብለን እንወሰዳቸው እነዚህ ቁጥሮች ማለት ነው። አንደኛ፣ ሁለተኛ፣ ሶስተኛ ባባቸው የተሰጧቸው ኤ ቢ ሲ ቢ ያስቀመጥኳቸው እንደዛ አስቀምጧቸው። 1 2 3 በኦርደር ብታስቀምጧቸው መሆን የሚችለው ምንድነው? ቢ ላይ ብቻ ሁለተኛው ነው ትክክል ሊሆን የሚችለው። ኖ ሶስተኛው ኤ ማለት ነው። ቾይዝ ኤ ዘ ኮንሰንትሬሽን ኦፍ ቢ ጋዝ ዊል ቢ ኢንክሪዝ፣ ምክንያቱም ሽፍት የሚያደርገው ወደ ፕሮዳክት ስለሆነ ማለት ነው። ኩዌስችን ነምበር 20 ዘ ቫሉ ኦፍ ኢኩሊብሪየም ኮንስታንት ኬ ኢኩሊብሪየም ፎር ዘ ፎሎዊንግ ሪአክሽን ኢዝ 0.5 ነው። የኢኩሊብሪየም ኮንስታንቱ 0.5 ነው የተሰጠ ማለት ነው። ኬ ኦፍ ኢኩሊብሪየም ያ ማለት ሰልፈር ዳይኦክሳይድ ሪአክት ዊዝ ናይትሮጅን ሞኖ ዳይኦክሳይድ ማለት ነው። ጊቫስ ሰልፈር ዳይኦክሳይድ ፕላስ ናይትሮጅን ሞኖክሳይድ ጋዝ ነው የተሰጠን። ዋት ኢዝ ዘ ቫሉ ኦፍ ኢኩሊብሪየም ኮንስታንት አት ዘ ሴም ቴምፕሬቸር ፎር ዘ ሪአክሽን ቢሎ ነው የሚለን። ይሄ ነው የተሰጣቸው። ለዚህ ሪአክሽን የተጠየቅ ነው። የመጀመሪያ ተሰጥቷቸዋል፣ ኬው ተሰጥቷቸዋል ለመጀመሪያው ሪአክሽን ወይንም ይሄኛው ማለት ነው። የዚህ ኬ ዋጋ 0.5 ነው የተሰጣቸው። የተጠየቅ ነው የዚህኛው ምን ይሆናል ነው። ስለዚህ ይህን ለመስራት ስታዩ የተሰጣችሁ የኛው ሰልፈር ዳይኦክሳይድ ሪአክታንት ላይ ነው፣ ዝም ሪአክታንት ሳይድ ነው ያለው። ሁለተኛው ይሄም ሪአክታንት ነው፣ ዝም ሪአክታንት ነው። ሪቨርስ አልተደረገም። ሰልፈር ዳይኦክሳይድ ፕሮዳክት ነው፣ ዝም ፕሮዳክት ነው። ግን የተደረገው ነገር አንድ ነገር ብቻ ነው። የመጀመሪያውን ሪአክሽን በሁለት ነው የተባዛው ማለት ነው። በሁለት ስታበዙት ይሄን የመጨረሻውን የተጠየቅነው ሪአክሽን ሰጥቶናል ማለት ነው። ይሄ ሲሆን ደግሞ አንድ ሰርቴን ሪአክሽን በሆነ ቁጥር ስታበዙ ኢኩሊብሪየም ኮንስታንቱ ኬሲ 1 ከተሰጣችሁ ባበዛችሁት ነምበር ፓወር ነው የምታደርጉት ማለት ነው። ያበዛችሁት ነምበር በሁለት ነው ያበዛችሁት። ስለዚህ ለሁለተኛው ሪአክሽን ምንም ሪቨርስ ሳያደርግ ከሆነ ምን ይሆናል ማለት ነው? KC2 which is equal to KC1 the power of 2 ይሆናል ማለት ነው። ስለዚህ ይህ ማለት ደግሞ 0.5 ነው የተሰጠን። 0.5 ምን አደርጋታለን ማለት ነው? 0.5 the power of 2 ይመጣ ማለት ነው። ስለዚህ 0.02 ምን ይሆናል ማለት 5 ይሆናል ለሁለተኛው ኢኩሊብሪየም ኮንስታንት ማለት ነው። በዚህ መሰረት መልሳችንን ማየት እንችላለን። 0.25 ይለናል፣ 0.06 ይለናል። ሪላቲቭሊ የተሻለ መልሳችን 0.5 ነው የተሰጠን። ስለዚህ 0.05 አይነት ነው የሚመስለው፣ ግን 0.25 ነው መልሳችን። 0.25 ነው የሚመጣለን። 0.5 ነው ዘ ስኩዌር ስታሩ 0.5 ነው የሚመጣው። ሶ ዘ አንሰር ኢዝ ኤ ማለት ነው። ኩዌስችን ነምበር 21 the following equilibrium constant were determined at 300 degree Celsius. You have such kinds of reaction የተሰጥቶናል and also ይሄኛው ሪአክሽን ተሰጥቶናል and also ሌላም የተሰጠን ሪአክሽን አለ ማለት ነው።
ዋት ዊል ቢ ዘ ኢኩሊብሪየም ኮንስታንት አት 300 ዲግሪ ሴልሲየስ ፎር ዘ ጋዚዮስ ሪያክሽን ኦፍ ይህኛውን ሪያክሽን ተጠይቅን ማለት ነው። ይቺ ብዙ ጊዜ ፈተና ማሰብ ያለብን ነው። ይህን ስትሰሩ ቀላል ሲስተም አለው። ምንም የሚያስቸግር ነገር የለውም። ስላያችሁት ብቻ እንዳትፈሩት። ስለዚህ እንዴት ነው የምናደርገው? በመጀመሪያ የተጠየቅነውን ሪያክሽን ላይ ትመለከታላችሁ። የተጠየቅነው የዚህን ነው ቤዝድ ኦን ኬዋን እና ኬቱ ወይም የእነዚህኞቹ ሁለት ቁጥሮች ተሰጥቶ ኬዋን ኤንድ ኬቱ ማለት ነው። በእነዚህ መሰረት የታችኛው መፈለግ ነው። ይህን የምትፈልጉት ሁለት አይነት መንገድ ያለው፣ እኔ ግን ቀላሉ መንገድ ላሳያችሁ። ምን ታደርጋላችሁ? ይሄ ሪያክታንት ሳይድ ነው አይደለ? ከሁለቱ ሪያክሽን ውስጥ ሪያክታንት ሳይድ መሆኑን አረጋግጡ። የስ ሪያክታንት ሳይድ ነው። ነገር ግን ሪያክታንት ሳይድ ላይ የነበረው ላይ እዚህ ላይ ስታዩት በሁለት ተባዝቶ ነው። ይሄ ግን ግማሹ የሱ ግማሽ ነው ያለው ማለት ነው። ሶ የመጀመሪያውን ኢኩዌሽን በዋን ኦቨር ቱ አብዙት። በዋን ኦቨር ቱ አብዙት። ኦክሲጂን እዝም ዋን ሞል ነው፣ እዝም ዋን ሞል ነው። ልዩነት አይመጣም። ናይትሮጅን ሞኖክሳይድ ስታዩት እዚች ላይ ቱ ሞል ነው ያለው። ናይትሮጅን ሞኖክሳይድ ቱ ሞል ነው ያለው። እዚህ ላይ ግን ስንት ነው ያላችሁ ማለት ነው? ፎር ሞል ኦፍ ነው ያለን። ስለታችኛው ኢኩዌሽን በሁለት ተባዝቷል እንደማለት ነው። ስለዚህ መቀናነስ ያለብንን ነገር ለመቀነስ እዚህ ላይ ኮፊሽንት ኦፍ ማን ነው ማለት ነው? ይሄ ባይ ዘ ዌይ ሶሪ ዚስ ዋን ኢዝ ቱ ሞል ነው ያለው እዚህ ሲጻፍ ማለት ነው። ስለዚህ ዳይሬክት ነው። የላይኛውን በምንም ነገር ነንበር አታብዙትም ማለት ነው። ሲጻፍ ነው ልዩነት ያለው። ስለዚህ ዳይሬክት እንደምራቸዋለን። Number 21, the following equilibrium constant were determined at 300 degrees Celsius. You have 2 mole of nitrous oxide give us 2 mole of nitrogen plus oxygen and K 4 times the power of 8 ሰጥቶናል። በተጨማሪ ናይትሮጅን ጋዝ ሪአክት ዊዝ ኦክሲጅን ጊቭ አስ 2 ሞል ኦፍ ናይትሮጅን ሞኖክሳይድ ሁለት ኢኩዌሽኖች ተሰጥተዋል። ዋት will be the equilibrium constant at 300 degrees Celsius for the gaseous reaction of nitrous gas plus oxygen give us 4 mole of nitrogen ነው። by the way ይሄኛው ኢኩዌሽኑ ባላንስድ አይደለም። ከታች ያለው የምታዩት ችኘቱ ቱ መሆን አለባት ማለት ነው። ስለዚህ እንደዚህ አይነት ጥያቄ ስትጠይቁ ሁለት ኤሌመንተሪ ሪአክሽን ተሰጥቷችሁ ለኛ ደግሞ ኦቨር ኦላቸው ሊሆን የሚችል ሌላ ሪአክሽን ከተሰጣችሁ ከሁለቱ ኖን ከሆነ ኬሲ ቫልዩ ካላቸው ሁለት ሪአክሽኖች ሌላ አንኖን የሆነ ኬሲ ቫልዩ መፈለግ ስታስቡ ቀላል መንገዶች አሉት ማለት ነው። ስለዚህ የመጀመሪያው የምታደርጉት ምንድነው? የተጠየቃችሁትን ኢኩዌሽን ላይ ለምሳሌ 2 ሞል ኦፍ ናይትረስ ኦክሳይድ እዚህ ላይ በሪአክታንት ሳይድ ላይ 2 ሞል ኦፍ ናይትረስ ኦክሳይድ አለ። ሶ ሞላቸው ኢኳል ነው። ሪአክሽኑ ሽፍት አልተደረገም ወይም ሪቨርስ አልተደረገም ማለት ነው። ለኛው ደግሞ ናይትሮጅን እንውሰድ። ናይትሮጅን እዚህ ላይ አንድ ናይትሮጅን ያለ እዚህ ላይ ግን ኢሊሚኔትድ ሆኗል። ምንም አይነት ናይትሮጅን የለም። ኢንተርሚዲየት ነው ማለት ነው። ኦክሲጅን በሪአክታንት ሳይድ አለ፣ እዚህም በሪአክታንት እና በፕሮዳክት ሳይድ ነው ያለው። ግን እዚህ ላይ 4 ሞል ኦፍ ናይትሮጅን ሞኖክሳይድ አላችሁ፣ እዚህ ላይ ግን 2 ሞል ኦፍ ናይትሮጅን ሞኖክሳይድ ነው ያለው ማለት ነው። በዚህ መሰረት ምን ታደርጋላችሁ? ይሄኛውን ኢኩዌሽን በሁለት ታበዙታላችሁ። ይሄን በሁለት በምታበዙበት ጊዜ ኬሲው ዘ ፓወር ኦፍ 2 ነው የምታደርጉት ማለት ነው። ኬሲ ዘ ፓወር ኦፍ 2 ታደርጋላችሁ። ከዛ ትደምሩታላችሁ። ስትደምሩት እንደሚመጣው ይሄ 2 ናይትሮጅን ሉክ 2 ናይትሮጅን 2 ኦክሲጅን ኤንድ 4 ናይትሮጅን ሞኖክሳይድ ነው ያላችሁ። ይሄን ኦቨርኦልን ስትደምሩት 2 ናይትሮጅን ካንስል ባይ 2 ናይትሮጅን ይሆናል ማለት ነው። 1 ኦክሲጅን ካንስል ባይ 1 ኦክሲጅን ይሆንና you have remain 1 ኦክሲጅን ይቀራችኋል። 2 ሞል ኦፍ ናይትረስ ኦክሳይድ you have 2 ሞል ኦፍ ናይትረስ ኦክሳይድ and give us 4 ሞል ኦፍ ናይትሮጅን ሞኖክሳይድ 4 ሞል ኦፍ ናይትሮጅን ሞኖክሳይድ አለ። ስለዚህ እነዚህ ሁለት ኤሌመንተሪ ሪአክሽን ሲደምሯቸው ኦቨርኦል የሚሰጧችሁ ሪአክሽን አለ። የእሱን ኬሲ መፈለግ ስታስቡ ኬሲ 1 ታይምስ ኬሲ ሲ2 ነው የሚለው ማለት ነው። ስለዚህ እዚህ የተሰጠን ኬሲ 1አችን it is 4 times the power of 8 ተሰጥቶናል። መልቲፕላይ ባይ እኛ የምንፈልገው ኬሲ ማለት ነው ታይምስ ኬሲ 2 ደግሞ ብንሆን ማለት ነው 4 times the power of minus 31 the power of 2 ነው ያለው ማለት ነው። የሁለቱን አብዝታችሁ መጨረሻ የምታገኙት 6.4 times the power of minus
43 ይሆናል ማለት ነው። ይሄ መልሳችሁ ነው። ስለዚህ ምርጫ ላይ ማየት እንችላለን ማለት ነው። ኤ 3.2 times the power of -12 ቢ 5 times the power of +50 and እዚች ላይ ነው ቢ 6.4 times the power -14 ያለን። ስለዚህ አንሰር ኢዝ ቢ ነው ማለት ነው። ይችኛይቱ መልሳችን ነው ማለት ነው። Question number 22. When 0.5 mole of dinitrogen tetraoxide is placed in 4-liter reaction vessel and heated for 100 Kelvin by heat ያደረግን በ400 Kelvin ነው. But 80% of dinitrogen tetraoxide decompose to nitrogen dioxide ጋዝ ነው የሚለን። አሁን በደንብ አስተውሉ እዚህ ላይ ምን ማድረግ እንዳለብን ማለት ነው። የተሰጠ ምንድነው 80% ዳይናይትሮጅን ቴትራኦክሳይዱ ኢኒሻል ከነበረው 0.5 ሞላር ወይም 0.5 ሞል ፐር 4 ሊትር በ4 ሊትር ውስጥ ነው ያለው። እሱም ወደ ኮንሰንትሬሽን እንቀይራለን ማለት ነው። ስለዚህ ወደ ኮንሰንትሬሽን ከቀየራችሁ በኋላ መጨረሻ የሚጠይቁት ጥያቄ እንየው። Okay, question number 22. Question number 22. When 0.5 mole of dinitrogen tetroxide is placed in a 4-liter reaction vessel and heated 400 degree Kelvin ማለት ነው። Sorry. Question number 22. When 0.5 mole of dinitrogen tetroxide is placed in 4-liter reaction vessel and heated to 400 Kelvin, 80% of dinitrogen tetraoxide is decomposed to nitrogen dioxide gas as follow ይለናል። ሪያክሽኑ ማየት ይቻላል። ሪያክሽኑ ይሄን ይመስላል። ዳይናይትሮጂን ቴትራኦክሳይድ ዲኮምፖዝ ቱ 2 ሞል ኦፍ ናይትሮጂን ዳይኦክሳይድ ነው የተሰጠን። the question is what will be the value of Kp ወይም equilibrium constant in terms of pressure ማለት ነው። in unit of pressure ነው የተፈለገው። በአትሞስፌር ነው የሚሰራው፣ ችግር የለውም። at 400 Kelvin for this reaction ነው የተባልነው ማለት ነው። አሁን የዚህ ጥያቄ ለየት የሚያደርገው ነው እስካሁን ከሰራናቸው የተለየ ጥያቄ ነው። ምክንያቱ ለምንድን ነው? በመጀመሪያ ኬሲን ትፈልጋላችሁ። ኬሲን ከፈለጋችሁ በኋላ ደግሞ ኬፒ መፈለግ ይቻላል ማለት ነው። ስለዚህ የምናደርገው ማለት ኢኒሻል ኮንሰንትሬሽን ኦፍ ዳይናይትሮጂን ቴትራኦክሳይድ ኢኒሻሊ we have 0.5 ሞል divided by what 4 ሊትር ወደ ሞላሪቲ ሲቀይሩት 0.125 ሞላር አለን። ይሄ ኢኒሻል ኮንሰንትሬሽን ነው፣ ምንም አይነት ፕሮዳክት ፎርም ከማድረጉ በፊት ማለት ነው። ኮንሰንትሬሽን ኦፍ ናይትሮጅን ዳይኦክሳይድ at equilibrium which is equal to at equilibrium ማለት ነው። concentration of nitrogen dioxide at equilibrium which is equal to 0.125 molar multiply by what 0.8 ለምንድን ነው በ0.8 ያበዛሁት? 80% ወይም ኢኒሻል ኮንሰንትሬሽን ኦፍ የዳይናይትሮጅን ቴትራኦክሳይድ 80% ወደ ፕሮዳክት ተቀይረዋል ነው የሚለን። ስለዚህ ኮንሰንትሬሽን ኦፍ ናይትሮጅን ዳይኦክሳይድ 0.125 መልቲፕላይ ባይ ዋት 0.8 ሆነ ማለት ነው። ይሄ ቁጥር ዘ ኮንሰንትሬሽን ኦፍ ናይትሮጅን ዳይኦክሳይድ ነው። እነዚህን ካየን በኋላ ኮንሰንትሬሽን ኦፍ ናይትሮጅን ዳይኦክሳይድ አት ኢኩሊብሪየም ኢኒሻሉ እናውቃለን። አት ኢኩሊብሪየም which is equal to 0.125 መልቲፕላይ ባይ ዋት 0.2 ነው። ለምንድን ነው እንደዚህ ያልኩት? 80% ወደ ፕሮዳክት ተቀይሯል። ሪሜኑ ግን የሚቀረን ስንት ነው? 20% ነው ማለት። ስለዚህ የኢኒሻል ኮንሰንትሬሽኑ 20% ማለት ደግሞ 0.125 መልቲፕላይ ባይ ዋት 0.2 ነው ማለት ነው። ይሄን እንደዚህ ካገኘን በኋላ ይሄን ሁለቱን ስታበዙ የምታገኙት ምንድነው? 0.025 ሞላር ይሆናል ማለት ነው። ፋይናሊ መጨረሻ ላይ ስንቱ ፐርሰንት ማለት 20%ቱ 0. ስንት ነው ማለት 0.25 ሞላር አለ ማለት ነው። ይሄን ካየን በኋላ እንደዚህ ካገኘን በኋላ ኬሲ መስራት ይቻላል። ኬሲ which is equal to concentration of nitrogen dioxide
the power of 2 divided by ዳይናይትሮጂን ቴትራ ኦክሳይድ ማለት ነው። ይህ ማለት ደግሞ የዚህኛው ስንት ነው? 0.125 መልቲፕላይ ባይ 0.8 ዘ ሆል ስኩዌር እንደማለት ነው። ዲቫይድ ባይ የዚህ አት ኢኩሊብሪየም ያለው ኮንሰንትሬሽን 0.025 ነው ማለት ነው። ይህን ስታካፍሉ የምታገኙት ነምበር አለ። ስለዚህ ኬሲ ማለት ባታካፍሉትም ችግር የለውም። ኬሲ which is equal to 0.125 multiply by what 0.8 ነው ዲቫይድ ባይ ለ0.0 ስንት ይመጣ ማለት ነው? 25 ነው። ይሄ የኬሲ ዋጋ ነው። ሶ ኬሲ ይሄ ከሆነ ኬፒ ብለን የምንጠራው ነው። ይሄ ዘ ሆል ስኩዌር ነው። ሶሪ ኬፒ ብለን የምንጠራው ደግሞ ኬሲ አርቲ ቼንጅን ኤን ነው። ስለዚህ እዚህ ላይ ቼንጅን ኤን መስራት እንችላለን። ቼንጅን ኤን which is equal to ኤን ኦፍ ፕሮዳክት we have 2 ማይነስ ኤን ኦፍ ሪያክታንት we have 1 which is equal to 1 መጣ ማለት ነው። ስለዚህ ኬፒ which is equal to መጣ ማለት ነው አርቲ ብቻ ይሆናል ማለት ነው። ኬሲ አርቲ አለ ማለት ነው። ኬሲ አርቲ ስለሆነ የኬሲ ዋጋ ይሄ ነው። አር ኮንስታንት እንጠቀማለን 0.082 ኤንድ ቴምፕሬቸር 400 ኬልቪን ነው። ስለዚህ ይሄ ማለት ኬፒ which is equal to ኬሲ አርቲ ነው ያለን። ይሄ ደግሞ ማለት ነው 0.125 ታይምስ 0.8 the whole square divided by 0.025 ማለት ነው። ይሄ ደግሞ በምናበዛው በአር ኮንስታንት በ0.08 ማለት ነው 2 እንዲሁም ደግሞ በስንት እናበዛዋለን? በ400 ታበዙታላችሁ። ሶ መጨረሻ ላይ የምታገኙት የኬፒ ዋጋ ስንት ነው ማለት ነው? 13.2 አካባቢ ነው። አሰራሩን ነው። ኬፒ which is equal to ኬሲ አርቲ ቼንጅ ኢን ኤን ነው ማለት ነው። ስለዚህ መልሳችን እስቲ ምርጫ ላይ ማየት እንችላለን ማለት ነው። ስለዚህ ቾይስ ቢ is the answer። ቾይስ ቢ መልሳችን ነው ማለት ነው። question number 23 the hydrogen used in Haber process is made by the following reaction። ሃይድሮጅን ለሀበር ፕሮሰስ ይጠቅመናል። ግን እንዴት ነው ሃይድሮጅን ፕሮዲዩስ የሚደረገው? አሁን በማሳያችሁ ሪያክሽን ነው ማለት ነው። ይሄ ሪያክሽን ደግሞ ሚቴን ሪአክት ዊዝ water give us carbon monoxide plus 3 mol of hydrogen ነው። ይሄን ሪአክሽን ተሰጥቶናል። በቃ ሚቴን ሪአክት ዊዝ water give us carbon monoxide plus 3 mol of hydrogen ነው። which of the following set of condition will favor the formation of hydrogen? ይሄን ምርጫ ከማየታችን በፊት ሞር ሃይድሮጅን ፕሮዲዩስ የሚሆነው መቼ ነው የሚሆነው ነገር ማየት አለብን። ከሪአክሽኑ እንደምትረዱት አንደኛ እንግዲህ ጋዚዮስ ሪአክሽን ነው። ጋዚዮስ ሪአክሽን ከሆነ ደግሞ እንደ ፋክተር የሚሆነው ብዙ ጊዜ ፕሬዠር ነው። ስለዚህ ፕሬዠሩ አሁን ከፍተኛ አማውንት ኦፍ ሃይድሮጅን ፕሮዲዩስ እንዲሆንልን ከፈለግ ፕሬዠር ስንጨምር ነው ወይስ ስንቀንስ ነው የሚለውን ነገር መለየት አለብን። ወይስ ቴምፕሬቸር ስንጨምር ነው አሊያስ ስንቀንስ ነው የሚለውን ነገር ሁለቱ ፋክተሮች ማየት ይጠበቅብናል ማለት ነው። ስለዚህ በመጀመሪያ ኤን ኦፍ ፕሮዳክት ግሬተር ዛን ኤን ኦፍ ሪአክታንት ነው። ቢኮዝ we have 1 mol of methane and 1 mol of water 2 mol of reactant ነው ያለን and also 1 mol of carbon monoxide and 3 mol of hydrogen ነው ያለው። ስለዚህ 4 mol of product ነው ያለን። ስለዚህ mol of product greater than mol of reactant ነው። በዚህ ኬዝ ጊዜ increasing pressure increase ብታደርጉ ኢኩሊብሪየሙ ከፕሮዳክት ወደ ሪአክታንት ሽፍት ያደርግብናል። ከፕሮዳክት ወደ ምን ወደ ሪአክታንት ማለት። ስለዚህ ሎ ፕሮዳክት ነው የምናመርተው። ሎ ፕሮዳክት ኦፍ ወይም ፎርሜሽን ኦፍ ፕሮዳክት ኢዝ ባይ ኢንክሪዚንግ ፕሬዠር ፎር ዚስ ሪአክሽን ኢዝ ኖት ፌቨሬብል ማለት ነው፣ ተመራጭ አይደለም ማለት ነው። ስለዚህ እዚህ ላይ አነስተኛ ሃይድሮጅን ነው የሚመረተው ፕሬዠር ብትጨምሩ፣ ምክንያቱም ኢኩሊብሪየሙ ወደ ሪአክታንት ሽፍት ስለሚያደርግ ማለት ነው። ሞሎ ፕሮዳክቱ ከሞሎ ሪአክታንት ስለሚበልጥ ማለት ነው። በት ዲክሪዚንግ ፕሬዠር ኤንድ ኢንክሪዚንግ ቴምፕሬቸር ከሆነ ደግሞ ቴምፕሬቸሩን በመጨመር ነገር ግን ፕሬዠሩን በመቀነስ ከሆነ ደግሞ ምን ማለት ነው? ሃይ አማውንት ኦፍ ሃይድሮጂን ይመረታል ማለት ነው። ስለዚህ ከፍተኛ ሃይድሮጂንን ለማምረት ከፈለግ ፕሬዠሩን መቀነስ አለብን፣ ቴምፕሬቸሩን ግን መጨመር አለብን ማለት ነው። ይቺ በሁለቱ ፋክተር ምክንያት ከፍተኛ አማውንት እናገኛለን። ሎው ፕሬዠር ኤንድ ሃይ ቴምፕሬቸር የስ
ዚስ ዋን ኢዝ አንሰር። ሌሎቹ አያስፈልጉንም ብታያቸውም መልስ አይሆኑም ማለት ነው። ይህም እንደምታዩ ሎ ፕሬሸር በፍጹም ማለት ሎ ፕሬሸር እና ሎ ቴምፕሬቸር በአንድ ጊዜ ሳይመንታነስሊ መሆንበት አጋጣሚ የለም ማለት ነው። ሃይ ፕሬሸር ኤንድ ሎ ፕሬሸር ማነው ሎ ቴምፕሬቸር ሃይ ፕሬሸር አለን ሎ ቴምፕሬቸር ብታደርጉ ይሄም ብዙ ፕሮዳክት አይመረትም፣ ብዙ ሪአክታንት ነው እንዲመረት የሚያደርገው ማለት ነው። ስለዚህ እነዚህ ሃይ ፕሬሸር ኤንድ ሃይ ቴምፕሬቸር ሁለቱም ሳይመንታነስሊ ሎ ፕሬሸር ሎ ቴምፕሬቸር ሃይ ፕሬሸር ሃይ ቴምፕሬቸር አይከሰትም ማለት ነው። ስለዚህ ኩዌስችን ነምበር 24 why does the rate of the reaction increase when powder calcium carbonate is used instead of marble chips ነው የሚለን። ማርብል ቺፕስ ብለን የምንጠራው ምንድነው? እነዚህ ብሎክ ነገር ናቸው፣ በእንደዚህ አይነት ብሎክ ነገሮች ናቸው። ፓውደር ግን ሞር ፋይን የሆነ ፓርቲክል አለው ማለት ነው። እንደዚህ አይነት ፓርቲክሎች አሉት ፓውደሩ። ሁለቱ ካልሽየሞችን ነው የምንመርጠው። ይሄኛው ካልሽየም ካርቦኔት ነው ኤንድ ኦልሶ ማርብልም ካልሽየም ካርቦኔት ነው። ሁለቱም ካልሽየም ካርቦኔት የሚለዩት የማርብሉ ሃይ ፓርቲክሎቹ ትልልቅ ናቸው፣ የዚህኛው ግን ፓርቲክሎቹ በጣም ትንንሾች ናቸው። ግን ከዚህኛው ላርጅ ፓርቲክል ካለው ወይንም ነን ፓውደሩ ማለት ነው ወይንም ማርብል ቺፕስ ብትወስዱ እሱ ከፍተኛ የሆኑ ብሎኮች ናቸው፣ ትልልቅ እቃዎች ማለት ትልልቅ ፓርቲክሎች ናቸው ያሉት ማለት ሳይዛቸው ትልልቅ ነው እና ሰርፌስ ኤሪያቸው ሎ ሰርፌስ ኤሪያ ነው ወይም ከወተር ጋር የሚሆን ይችላል ወይም ከሌላ ሪአክታንት ጋር ኮንታክት የሚያደርጉበት ሰርፌስ ኤሪያቸው በጣም ትንሽ ነው ማለት ነው። የዚህኛው ግን ሃይ የሆነ ሰርፌስ ኤሪያ አለው ማለት ነው። ምክንያቱም በቀላሉ ፓርቲክሎቹ ሞርፋይን ናቸው፣ ሃይ ኮሊዥን ሬት ይኖራቸዋል፣ ኮንታክት ሰርፌስ ኤሪያቸው ትልቅ ይሆናል ማለት ነው የነዚህኞቹ። በዚህ መሰረት ይሄ የሚያሳየው ሰርፌስ ኤሪያ ነው፣ ሌላ ነገር አይደለም ማለት ነው። ስለዚህ ዘ ፓውደር ካልሽየም ካርቦኔት አክት አስ ካታሊስት፣ በፍጹም ካታሊስት ሳይሆን ስለ ሰርፌስ ኤሪያ ነው ብያቸዋለሁ። ዜር ኢዝ አን ኢንክሪዚንግ ኦፍ ዘ ኮንሰንትሬሽን ኦፍ ካልሽየም ካርቦኔት፣ እሱ አማውንታቸው ኢኳል አማውንት መሆን ይችላል ወይም እሱ አይደለም አማውንት ላይ አይደለም ዲፔንድ የሚሆነው የኛው ፓውደር እና ነን ፓውደር ብትሉት ማለት ነው። ሌላኛው ዜር ኢዝ አን ኢንክሪዚንግ ኦፍ ዘ ፓርቲክል ሳይዝ ኦፍ ዘ ካልሽየም ካርቦኔት፣ የፓውደሩ ፓርቲክል ሳይዙ ስሞል ነው እንጂ ላርጅ አይደለም። ዲ ላይ ምን ይሰጣል? ዜር ኢዝ አን ኢንክሪዚንግ ኦፍ ዘ ሰርፌስ ኤሪያ ኦፍ ዘ ካልሽየም ነው የሚለን። ስለዚህ መልሱ ዲ ነው ማለት ሰርፌስ ኤሪያ ለመጨመር ነው ማለት ነው ለዚህ የተሰጠን። The last question, in the Haber process of the synthesis of ammonia, the expected reaction is nitrogen react with hydrogen, give us 2 mole of ammonia. This one is exothermic reaction ነው። ስለዚህ exothermic reaction ሆኖ የተጠየቀው ጥያቄ ምንድን ነው? which of the following is true about this process at equilibrium ነው። at equilibrium ከተባለ ፖይንቱ ነው የተጠየቀው። So at equilibrium rate of disappearance of reactant which is equal to rate of appearance of product እንደማለት ነው። በዚህ መሰረት ሬታቸው ሁለቱ እኩል ይሆናል at equilibrium point ከተባለ ማለት ነው። A the concentration of reactant and products are equal, not. B the forward and backward reaction rates are equal። ሌሎችን ቾይዞች መመልከት አይጠበቅባቸው። rate of forward ከrate of backward ጋር equal ነው at equilibrium point። this one is character of chemical ኢኩሊብሪየም ነው ማለት ነው። ስለዚህ ይሄን ይመስላል። ሌሎቹ ነው ያቸው ምንም የሚሆኑ መልሶች አይደሉም ማለት ነው። the formation of ammonia is more dominant at equilibrium አይደለም። ፎርሜሽኑ ሲጀመር at equilibrium ፖይንት ላይ shifting ነገር አይኖርም ማለት ነው። ስለዚህ formation and dissociation of ammonia at equilibrium is statics ነው የሚለን እና የተሻለ መልሳችሁ ቢ ነው። ፎርዋርድ እና ባክዋርድ ሬታቸው ኢኳል ነው at equilibrium point። ስለዚህ ዩኒት 5 ይሄን ይመስላል ማለት ነው። ከነዚህ ጥያቄዎች የተለዩ ጥያቄዎች የሚኖራችሁ ከሆነ ቴሌግራም ቻናል አዘጋጅላችኋለሁ። በዛ ቴሌግራም ቻናል ወይም አኔክሰስ ግሩፕ በሚል ቴሌግራም ቻናል ላይ ፖስት ማድረግ ትችላላችሁ ማለት ነው። ወይም ኢንቦክስ ማድረግ ትችላላችሁ ማለት ነው። ስለዚህ ለዛሬ እዚህ ላይ ይበቃናል። ቸር ሰንብቱ።